ሰላም ውድ የዚህ ሲክሬት ትሬኒንግ ኢንስቲትዩት ተማሪዎች እንዴት ናችሁ ኤልያስ ነኝ ዛሬ እንግዲህ ከኔጋ ጋር ግሬድ ቶል ፊዚክስ ዩኒት ስሪ ፓርት ዋን የመጀመሪያውን ክፍል እና ያለን ማለት ነው ፍሉድ ሜካኒክስን ሰብስክራይብ ያላረጋችሁ ተማሪዎች ካላችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ በመሆን ተጠቃሚ እንድትሆኑ ስል መልክቴን አስተላልፋለው ምናልባት ሰብስክራይብ አድርጋችሁ የደውል ምልክቷን ያልተጫናችሁ ካላችሁ ወይም ደግሞ ሰብስክራይብ ያላረጋችሁ ካላችሁ የደውል ምልክቱን በመጫን አዳዲስ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ትችላላችሁ ቀጥታ እንግዲህ ወደ ዛሬው ክላስ ነው ምገባው ፍሉድ ሜካኒክስ በሚለው ዩኒት ነው የተገናኘ ነው ይሄን ዩኒት ለምንድን ነው የምትማሩት የሚለው መጀመሪያ እናያለን ከዛ መቀጠል ዛሬ የምናያቸውን ነገሮች እናያለን ማለት ነው በቅድሚያ ይሄን ዩኒት መማር ለምን አስፈለጋችሁ ለምድነው ይሄን ዩኒት የምትማሩት የምትማሩበት ምክንያት ምንድን ነው ብለን ስናይ ፍሉድ ሜካኒክስ ብዙ ምን አለው ጥቅም አለው በጣም ዋይድ ሬንጅ ኦፍ አፕሊኬሽን ላይ የምንጠቀመው ነገር ነው ፍሉድ ሜካኒክስ ማለት ነው ሜካኒካልም ይሁን ኤሮዳይናሚክ ኢንጂነሪንግ ላይ በጣም የምንጠቀመው ነገር ነው ባዮሎጂካል ሲስተሞች ላይ በጣም የሚገለጥና የሚታይ ነገር ነው ይሄ ፍሉድ ሜካኒክስ ሰው ብዙ ነገሮች ላይ የምንጠቀመው ስለሆነ የዚህ እውቀት በጣም ስለሚጠቅመን ነው ይሄን ዩኒት የምትማሩት ማለት ነው ምንድን ግን ይሄ ፍሉድ ሜካኒክስ ስለምንድን ነው ካላችሁኝ ፍሉድ ሜካኒክስ ሪፈርስቱ ስተዲ ኦፍ ዋት ፍሉድ ቢሄቪየር ስለ ፍሉዶች ቢሄቪየር ነው የሚያጠናው ፍሉድ ምንድን ነው ፍሉድ ፈሳሽ ማለት ነው አደለ ፈሳሽ ስንል ብዙ ጊዜ በአይምሯችን የሚመጣው ውሃ ብቻ ነው ነው ፍሉድ ስንል ውሃ ብቻ ሳይሆን ማንኛውም ስፖንታኒስሊ ዝም ብሎ የሚፈስ ነገር በተፈጥሮ ለምሳሌ አየር አንድ ቦታ ላይ የሚቆም አለም አንድ ቤቱ ዘግተን የምናስቀምጠው ነገር ሳይሆን ኤቭሪዌር ያለ የሚንቀሳቀስ ነገር ነው በራሱ ድንጋይን ግን አምጥተን ብናይ ድንጋይ የሚንቀሳቀስ ነገር አለን ቁጭ ካረግ ነው ቁጭ ያረግ ውሃ በኮንቴነር ካላረግ ነው በስተቀር ምን ይሆናል ተንቀሳቃሽ ነገር ነው ሰው ማንኛውም ፈሳሽ ነገር ፍሉድ ይባላል ሶ ስለ ሱ ብሄቪር ነው የምናጠነው ማለት ነው ምን ሲሆን አትሬስት እና ሲንቀሳቀስ አትሬስት ሆኖ ምን አይነት ባህር ያለው ሲንቀሳቀስ ምን አይነት ባህር ያለው ይሄን በመጠቀምስ አለም ላይ ምን ተፈጥሯል ምን አይነት ግኝቶች አሉ የሚለውን በደንብ እናያለን ማለት ነው በዚህ ውስጥ በእርግጠኝነት ተፈጥሮን በደንብ ትረዳላችሁ እያስባለሁ ብዙ ጊዜ እንደምለው ፊዚክስ ማለት ተፈጥሮን መረዳት ነው ስለዚህ አለም እንዴት ነው የምትሰራው ተፈጥሮ እንዴት ነው የሚሰራው የሚለውን ነገር ዲቴይል እናያለን ማለት ነው ስለዚህ እንግዲህ በዚህ የመጠን መግቢያውን ከያዛችሁልኝ ዛሬ ምን ምን ነገሮችን ነው ምናየው ዛሬ የምናየው በመጀመሪያ የምንጀምረው ስለ ፍሉድ ስናወራ ፍሉድን አይደንቲፋይ ማድረግ ስላለብን መለየት ስላለብን ምን እናያለን ፕሮፐርቲ ሶሊድ ሊኩድ እና ጋዝን እናያለን የነዚህን የሶስቱን ባህሪዎች ስናይ ፍሉድ የትኛው እንደሆነ እንለያለን ከዛ በመቀጠል ፕሬር ፍሉድ እናያለን ማለት ነው ፕሬር ምንድን ነው የሚለውን ነገር እናያለን ፍሉድ ካልን በኋላ ደግሞ ለይተኗት ኢንጋዝ በጋዞች ብቻ ደግሞ ለብቻው የተለያየ ባህሪ ይኖረዋል ኢን ሊኩድ ሲሆን እና ኢን ጋዝ ሲሆን ሰው እየለየን ደግሞ ስፔሲፊክ እያደረግ ነው ወጣ ዚጋ ጀነራሊ ፕሬር እንዴት ነው ካልኩሌት የሚደረገው የሚለውን ካየን በኋላ እዚጋ መተን ደግሞ ጋዝ ውስጥ ፕሬር እንዴት ነው የሚገለጠው የሚለው እናያለን ማለት ነው ከዛ በመቀጠል አብሶሉት ፕሬር ጌጅ ፕሬር እና አትሞስፌሪክ ፕሬር የሚባሉ ቃላት አሉ እነዚህ ሶስት ነገሮች ኢንትሮዱስ አረጋችኋለሁ በደንብ ግልጽ ይሆኑላቸዋል። በጣም ቀላል ነገር ነው ከዛ ቀጥለን ስለ ዴንሲቲ እናያለን ዴንሲቲም እዚህ ፍሉድ ፕሮፐርቲ ላይ በጣም ማተር የሚያደረግ ነገር ነው አንድ ነገር ሌላ ማተር ላይ ይንሳፈፋል ወይስ አይንሳፈፍም ለምሳሌ ውሃና ዘይት ውሃ ላይ ዘይት ይንሳፈፋል ለምንድ ነው የሚሳፈፈው ስንል ስለ ደንሲቲ ነው የምናነሳው ደንሲቲ አስፈላጊ ነገር ስለሆነ ፍሉድ ሜካኒክስ ውስጥ እሱንም እናያለን ማለት ነው ከዛ በመቀጠል ደንሲቲን ካየን በኋላ ሬላቲቭ ደንሲቲ ምን እንደሆነ ደግሞ እናያለን በመጨረሻ አይዲያል ጋዝ ኢኩዌሽንን ካየን በኋላ የመጀመሪያውን ክፍል ፓርትዋንም በዚህ እንጨርሳለን ማለት ነው አይሁፕ ጥሩ ጊዜ እንደምናሳልፍ አምናለሁ ቀጥታ ወደ ክላሱ ገባለሁ ማለት ነው በመጀመሪያ የምናየው ፕሮፐርቲ ኦፍ ሶሊድ ሊኩድ እና ጋዝን ነው ስለ ፍሉድ ስናነሳ እነዚህን ሶስት ነገሮች መጀመሪያ አይተን መሄድ አለብን ሶሊድ የምንለው ምንድን ነው ሶሊድ የምንለው ፎርስስ ቢትዊን አተምስ አክታስ ስፕሪንግ የሆነበት ማቴሪያል ማለትም ሶሊዱ የተሰራባቸው አተሞች መካከል ያለው ፎርስ እንደ ስፕሪንግ ያለ ነው ማለትም ምን ማለት ነው እዚህ አንድ አተም ቢሆን እዚ ጋር ሌላው አተም ቢሆን እዚ ጋር ሌላው አተም ቢሆን እንደዚህ አይነት ይሄ ለምሳሌ እንደ አንድ ሶሊድ የተቀመጠ ነገር ነው ማለት ነው ይሄ ሶሊድ ነው ጠጣር ነገር ነው ብለን ብናስብ ሶሪ ነው ብለን ብናስብ በእነዚህ በሁለቱ መካከል ያለው ፎርስ ምንድነው ስፕሪንግ ነው ዝም እዚህ ተጋጭቶ እዚሁ ነው የሚመለሰው ወዴትም አይሄድም ይሄ ኤክስ ያልኳችሁ መቼም እዚህ ጋር አይመጣም። እዚሁ ባለበት ነው ሁል ጊዜም እዚሁ ፖዚሽን ላይ ሆኖ ምን ያደርጋል ቫይብሬት ያደርጋል ይንቀጠቀጣል ማለት ነው የሚንቀጠቀጥ ነገር ደግሞ ስፕሪንግ ብለን ብንገልጸው ስህተት አይሆንም አይደል ስፕሪንግ ምንድን ነው የሚገለጽበት እንደዚህ የሚሳሳብ ነገር ነው እዚህ ላይ የሆነ ነገር ቋጥሬ ወደዚህ ብጎተተው ተመልሶ ወደዚሁ ይመለሳል ይንቀጠቀጣል ልክ እንደዚህ አይነት ባህር የሚያሳይ ነው ማለት ነው ወደዚህ ይሄዳል ይገፋል ይሄን ግን ተመልሶ እዚሁ ነው ይሄኛውም ይሄን መልሶ ይገፋል ተመልሶ እዚሁ ነው ሰው ፊክስድ ፖዚሽን ላይ ነው የሚገኙት አተሞቹ ማለት ነው ሌላው ምንድን ነው እዚሁ ጋር እንደምታዩት ምንድን ሁለተኛው ፖይንት የሚለው ቅርብ ለቅርብ አጠገብ ለአጠገብ ናቸው ያሉት በጣም አጠገብ ለአጠገብ ነው የሚገኙት ሌላው የሶሊድ መገለጫው ኢት ሬዚስት ዋት ኮምፕሬሽንን ሬዚስት ያደረጋል ቢካዝ ዜራተምሳ ሪላቲቭሊ ፊክስድ ዲስታንስ አፓርት ፊክስድ በሆነ ዲስታንስ ነው የሚገኙት በጣም አጠገብ ለአጠገብ ነው የሚገኙት ምንም ክፍተት ስለሌለ ስለማናገኝ በመሀል ምንም ልናደርገው አንችልም ኮምፕረስ ልናደረገው አንችልም ማለት ነው ኮምፕረስ አንችልም ምንን ይቀመላል ሬዚስት ኦል ታይፕ ሶፋት ስትረስ ሁለት አይነት ስትረሶች አሉ ከዚህ በፊት በነበሩ ክላሶቻችሁ ላይ አይታችኋቸዋል ከ9 11 ስትመጡ ሁለት አይነት በዋናነት ሁለት አይነት ስትረሶች አሉ ኖርማል ስትረስ እና ሺር ስትረስ የሚባሉት ኖርማል ስትረስ የምንለው ለሰርፌሱ ሄቪውን ሰርፌሱ ለሰርፌሱ ፐርፐንዲኩላር የሆነ እንደዚህ ከላይ ወደታች ያለ ፎርስ ማለት ነው አሁን ይሄን ስትረስ ወደታች ብንገፋው ድንጋይም ምንም አይፈጠርም ሶሊድ ነው ፓርቲክሎች በጣም የተጠጋጉ ስለሆኑ ምንም አይፈጠርም ኮምፕሬሽን ሬዚስት ስለሚያደርግ ማለት ነው ሺር ስትረስ ደግሞ የምንለው አለ ይሄኛው ምንድነው ኖርማል ስትረስ ነው ያው ይሄ የእናንተ የትምህርታችሁ ዋና ዓላማ አይደለም ስ ግልጽ ሆኖላቸሁ እንድታልፉ ብዬ ነው ይሄ ነው ብያቸኋለሁ አደለ ሰርፌሱ ኖርማል ስትረስ ይ ፐርፐንዲኩላር ከሆነ ለሰርፌሱ ሺር ስትረስ ደግሞ ለዚህ ለሰርፌሱ ምድ ፓራራል ነው እንደዚህ እዚህ ላይ ፎርስ አፕላይ ቢደረግ ይሄ ምን አይሆንም ምንም አይሆንም ማለት ነው ምንም አይሆንም ሶ ከየትኛውም አይነት ስትረስ ሬዚስት ያደረጋል ይሄ ሶሊዱ ማለት ነው እንጂ አሁን እዚጋ ጋር ብሎ እንደዚህ አይነት ቅርጽ አይኖረውም ድንጋይ እንደዚህ አይሆንም ይሄ ፎርስ አፕላይ ተደረገብኝ ብሎ ማለት ነው ሙሉ በሙሉ ወይ ወደዚህ ግልብጥ ይሆናል እንጂ እንደዚህ አይነት ስትራክቸር አናመጣም ይሄ ወደዚህ መጥቶ ይሄ እንደዚህ ቦታ አይቀየርም ማለት ነው ሁሉንም አይነት ስትረሶች ሬዚስት ያረጋል ሶሊድ ወደ ሊኩዊድ ስንመጣ ሊድ ከሶሊድ ጋር የሚያመሳስለው ነገር ምንድን ነው ተመሳሳይ አሬንጅመንት ነው ያለው ማለትም ልክ እንደ ሶሊድ እንደዚህ ነው እሱ እንደዚሁ አይነት አሬንጅመንት ነው ያለው ተመሳሳይ አሬንጅመንት ነው ያለው ልዩነቱ ምንድን ነው ኢንተርሞለኪላል ፎርስ ዊከርዛን ሶሊድ ነው ምንድን ነው በእነዚህ ሁለቱ አተሞች መካከል ያለው ፎርስ ዊክ ስለሆነ ጠንካራ ስላልሆነ ሲፈልግ ይሄኛው ከዚህ ተነስቶ እየተሽከረከረ እዚህ ጋር ሊመጣ ይችላል ይሄኛው እዚህ ጋር ሊሄድ ይችላል ቦታ መቀያየ ይችላል ፊክስድ ፖዚሽን ላይ አይደለም የምናገኘው ፊክስድ ፖዚሽን ላይ ስለማናገኘው ምንድን ነው ኢት ዲፎርም ስዋት ኢዝሊ ኢዝሊ እንደፈለገ አይነት ቅርጽ ይኖረዋል ለምሳሌ ሃይላንድ ውስጥ እናስገባው የሃይላንድ ቅርጽ ይኖረዋል ጆግ ውስጥ ስናስገባው እንደዚህ የዚህን ቅርጽ ይዛ ለምን እንደፈለገ ዲፎርም ስለሚሆን ከነበረው ፎርም መቀየር ስለሚችል ዲፎርም ማለት ያ ነው አለ እንደፈለገው ይሄ እዚህ ከላይ የነበረው ልክ እዚህ ውስጥ እናስገባው ስር ሊመጣ ይችላል ቦታ ቀይሮ ማለት ለምን በሞለኪሎቹ መካከል ያለው በእነዚህ በፓርቲክሎቹ መካከል ያለው ፎርስ ኢንተርሞለኪላር ፎርስ ምንድን ነው ዊክ ስለሆነ ማለት ነው ዊክ ስለሆነ ይሄና እንደ ስፕሪንግ አይነት ፎርስ አይደለም ባክንድ ፎርስ አይደለም እንደዚህ አፕላይ የሚደራረጉት ስ ይሄ ወደዚህ አቅጣጫ መቀየር ይችላል አቅጣጫ መቀየር ይችላል ወደ ኦሪጂናል ፖዚሽኑ አይመለስም ማለት ነው ከዚህ ተነስቻለሁ ብሎ ወደዚህ አይመለስም እንደዚህ እየሄደ ወደዚህ መምጣት ይችላል ማለት ነው ሊኩዊድ በዚህ መልኩ ከሶሊድ ይለያል ማለት ነው ቦታ መቀያየር ይችላል ስለዚህ ምንድን ነው ፍሉድ ነው ማለት ነው ሶሊድ ፍሉድ እንዳልሆነ አይተናል ቦታ እንደማቀያየሩ ፓርቲክሎቹ ወደ ጋዝ ስንመጣ ደግሞ ጋዝ ደግሞ ከሁለቱም ከሶሊድም ከሊኩዊድም የሚለየው ምንድነው አተሞቹ በጣም የተራራቁ ናቸው የነዛ በትክክል የተደረደሩ ናቸው ምንም ቦታ ቢቀያየሩ እዚህ ላይ ግን እንደዛ አይደለም በጣም የተራራቁ ናቸው ፓርቲክሎቹ በጣም የተራራቁ ናቸው መጀመሪያ የሚነግረን የመጀመሪያው ፖይንት እሱ ነው ሰፓሬትድ ባይዋት ዲስታንስ ዛታር ላርጅ ኮምፔርድ ዘሳይዞ ሰዓትም ከአተሞቹ ሳይዝ በመካከላቸው ያለው ጋፕ ሰፊ ነው በጣም ታይኒ ስለሆኑ ፓርቲክሎቹ አተሞቹ ማለት ነው ቢትዊን ጋዝ አተምስ ያለው ፎርስ ደግሞ በጣም ምንድን ነው ዊክ ነው በጣም በርስ በርስ በጣም አይሳሳቡም በጣም ዊክ ስለሆነ ይሄ ሲፈልገው እዚ ጋ ይሄዳል ይሄኛው ራንደምሊ ነው የሚንቀሳቀሱት ይሄ ይሄዳል ይሄ ወደዚህ ይሄዳል እንደፈለጋቸው የሚንቀሳቀሱት ምክንያቱም በየመካከላቸው ይሄ ይሄኛውን ጎትቶ ማስቀመጥ አይችልም አጠገቡ አጠገቡ ማስቀመጥ አይችልም በሊኩድ ጊዜታችሁ ከሆነ እነዚህ ፓርቲክሎች ይሄ ይሄን ይጎትታል በነገራችን ላይ ስትሮንግ አይደለም እንጂ ሶ ይሄ ወደዚህ ሲሄድ ይሄኛውም ይጎትተዋል ግን ስለሚጎትተው ሙሉ በሙሉ ልቅቅ አድርጎ ወደዛ አይሄድም ሳይሆን ይችኑ ፓስት ተከትሎ እዚ አካባቢ ነው እንደዚህ እየተሽከረከለ ለምሳሌ ሁለት ነገሮችን ለማየት ብንሞክር ለምሳሌ ዚጋ ኤና ቢ መካከል ፎርስ አለ ግን ዊክ ፎርስ ነው ያለው ካልኳችሁ ኮምፕሊት ግን ጥል ብሎ ሄድም ማለት ነው የሚሆነው ግን ለምሳሌ ቢ ዚ ሊመጣ ይችላል ኤ እንደዚህ ልቅ ያየሩ ይችላሉ ቦታ ፎርሱ እንዳለ ነው ግን እንደዚህ አይነት የመሽከርከር ባህር ያሳያሉ ማለት ነው እዚ ጋ ደግሞ ሲ ቢኖር ኤ ወደዛ ሊሄድ ይችላል በቢም እየተጎተተ ቢሆን ግን ፎርሱ ስትሮንግ ስላልሆነ ወደዛ ይሄዳል ግን ኮምፕሊት ተገንጥሎ ግን መሄድ አይችልም ለምን ዊክም ቢሆን ፎርሱ ዊከር ዛን ኢንሶሊር ነው እንጂ እንደ ጋዝ አይነት አይደለም በመካከላቸው ያለው ፎርስ በጣም ዊክ አይደለም ማለት ነው ጋዝ ላይ ግን በጣም ዊክ ነው ቬሪ ዊክ ነው የሚለው ሶ በጣም ፎርሱ ትንሽ ስለሆነ ምን ያደረጋል በቀላሉ ጋዝ ሞለኪሎች ወደ የተለያየ አቅጣጫ መሄድ ይችላሉ ኢዚ ቱ ዋት ኮምፕረስ ኮምፕረስ ለማድረግ ምንድን ነው ኢዚ ነው ለምን እንደምታዩት ይሄ ሁሉ ጋፕ ስላለ አሁን ከላይ እዚ ጋር ዘግቼ በሚሸራተት እንደዚህ አይነት ነገር ይሄ ተንሸራታች ነገር እዚ ጋር ስገብቼ ማለት ነው ከዛ ይሄን ወደታች ብጫ ነው እዚህ ውስጥ ያሉት ጋዝ ሞለኪውሎች ወይም ጋዝ ፓርቲክሎች ቢሆኑ ኮምፕሬስ ይደረጋሉ ቦታ ስላለ ስገፋው ይሄ ወደዚህ ይመጣል ስገፋ ይሄኛው ወደዚህ ይመጣል ይሄም ወደዚህ ይመጣል ስለዚህ ኮምፕሬስ መደረግ ይችላሉ። ሊኩዊድ እና ጋዝ ላይ ግን እንደዛ አይነት ፕሮፐርቲ አናገኝም ማለት ነው እሺ ሶሊድ ሊኩዊድ እና ጋዝን ከዚህ በፊትም አይሆፕ እስካሁን ስትመጣ አይታችኋቸዋል ብዬ ስላሰብኩኝ ዲፕ ላይ አልገባንም ግን ግልጽ እንደሆነ አምናለሁ ፍሉድ ላይ ፍሉድ ላይ ስለሆነ እያየን ያለ ነው አሁን ደግሞ ዋናው ፖንታችን እዚህ ዩኒት ላይ ዋናው ፖንታችን ምንድነው ነው ፕሬር ነው ፕሬር ምንድን ነው መጀመሪያ ፕሬር ስኬላር ኳንቲቲ ነው ምንድን ነው ስኬላር ኳንቲቲ ነው ማለት አቅጣጫ የለውም ማለት ነው የትኛውም አቅጣጫ ሲተገበር ፕሬር ፕሬር ነው ብለን መውሰድ ነው ጀስት ወደ ኖርዝ ብለን በቀስት የምናመለክተው ቱሰዛ ወደ አቅጣጫ ሲቀይር ኔጌቲቭ የምናደርገው አይደለም ፕሬር ፕሬር ሁሌም ምንድን ነው ሁሌም ፖዘቲቭ ነው በቁጥር ነው የሚገለጸው ማግኒቱድ ነው የሚነግረን እንጂ አቅጣጫ አይነግረንም ማለት ነው የፕሬር ኤስአ ዩኒት ምንድን ፓስካል ነው ፓስካል ከየት መጣ እዚ ጋር ኢኩዌሽኑን በማየት ማወቅ እንችላለን ፕሬር ማለት ምንድ ነው ፎርስ ኦቨር ኤሪያ ማለት ነው ለምሳሌ እዚ ጋ ትልቅ አንድ አራት ማዕዘን የሆነ እቃ ቢኖረኝ እዚ ቃላይ ፎርስ አፕላይ ባረግ የሆነ ፎርስ አፕላይ ባረግ እዚህ እቃ ባለው ኤሪያ ላይ ነው አፕላይ ማድረገ አደ ያን ፎርስ ስለዚህ እዚህ ቃ ላይ ምን ያህል ነው ጫና የተፈጠረው ምን ያህል ግፊት ነው የተፈጠረው የሚለውን የምናየው በፕሬር ነው እዚህ ቃ ላይ የተፈጠረው ፕሬር ምን አይነት ነው አፕላይ ያደረግ ፎርስ እዚህ ኤሪያ ላይ ተከፋፍሏል አለ ስለዚህ ያ ፎርስ ሲካፈለ ያ ነው እዚህ ላይ የደረሰው ጫና ኤሪያው የቱ ይሄ ኤሪያ ማለት ነው አፕላይ ፎርስ ሲካፈል ለዚህ ኤሪያ ሰው እዚህ ኤሪያ ላይ ያረፈውን ፎርስ ወይም ፕሬር እናገኛለን ግፊቱ እናገኛለን ያ ነው ምን የሚባለው ፕሬር የሚባለው ማለት ነው ለምሳሌ ይህም በመዶሻ ስንመታው እና ሚስማርን በመዶሻ በመዶሻ ስንመታት ሁለቱ ጋር ያለው ፕሬር አንድ አይደለም የትኛው ጋር ይበልጣል ኤ ላይ ቢ ላይ ብዬ ብጠይቃችሁ ስ ፖዝ አርጋችሁ መልሶልኝ ትክክል ብዙዎቻችሁ እንደምትሉት ብዬ ማስበው ቢ ነው ምክንያቱም ኤሪያው ምንድነው የቢ በጣም ኤሪያው ትንሽ ነው ችትና ኤሪያዋ ትንሽ ስለሆነች ፎርሱ ግን ያው ተመሳሳይ ፎርስ ነው አፕላይ ያረኩት ሁለቱም ላይ በመዶሻ ነው ፎርስ አፕላይ ያረኩት ሶ ፎርስ ኦቨር ኤሪያ ስናደርግ ኤሪያው ትንሽ ስለሆነ የዚች የሚስማሯ ያ ሁሉ ፎርስ መጥቶ ለዚች ኤሪያ ሲካፈል በጣም ትልቅ ነው የሚሆነው ከዚህ አንጻር ስለዚህ እዚኛው ላይ ፕሬር ምንድን ነው ትልቅ ነው ማለት ነው ላይ ፕሬር ትልቅ ነው ወደ ዩኒቱ ስንመጣ ፎርስ ነው የሚለካው? በኒውተን ነው አደለ ሲካፈሏት ኤሪያስ በሜትር ስኩር ስለዚህ ኒውተን ፐር ሜትር ማለት ምን ማለት ነው ማለት ነው ፓስካል ተብሎ ይጠራል ማለት ፓስካል ተብሎ ይጠራል ማለት ነው ስለዚህ አንድ ፓስካል ማለት አንድ ኒውተን ፐር ሜትር ማለት ነው አንድ ኒውተን ፎርስ ለአንድ ሜትር ስኩዌር የሆነ ኤሪያ ላይ ብናሳርፍ አንድ ፓስካል ፕሬር አሳርፈናል ማለት ነው አንድ ኒውተን ሆን የሚሆን ፎርስ እዚህ አንድ ሜትር በአንድ ሜትር የሆነ እቃ ላይ ብናሳርፍ እዚህ ላይ ምን ያህል ነው ፕሬሩ ብንባል ፕሬሩ አንድ ኒውተን ፎርስ አንድ ሜትር ስኩዌር ላይ ያሳርፍ ነው ስለዚህ ዋን ኒውተን ሜትር ስኩዌር ይሆናል ዋን ፓስካል ማለት ነው ሌሎች ዩኒቶችም አሉት ፕሬሽር የሚለካበት ምንድነው አንደኛው የመጀመሪያ ያየነው ፓስካል ነው ፓስካል በኪሎ ፓስካል ሊሆን ይችላል ኪሎ ፓስካል ሲሆን በአንድ ባንድ ሲኖረው ብዝት ማለት ነው እያየነውን ነው እንሄዳለን ሞር ኪሎ ፓስካል አለን ከዛ ውጪ ቶር የሚባላለን ቀጣይ በፓርትቱ 2 በደንብ እናየዋለን ስለዚህ ስለ ቶር ቶር ስለሚባለው ዩኒት ማለት ነው ቶር ማለት እና ይሄ ሚሊሜትር ሜርኩሪ የሚባል መለክ ያለው ይሄም ምንድነው ነው ቶር ማለት እና ይሄ ማለት አንድ ነው ተመልከቱ ቁጥሩን ይህም 76 ይህም 76 ነው ሁለቱ እኩል ናቸው ተመሳሳይ ናቸው ይሄና ይሄ አንድ አይነት ናቸው ማለት ነው እንዴት ነው ከየት መጡ ምንድነው ነው ሚሊሜትር ሜርኩሪ ማለት ችጂ ሜርኩሪ እንደሆነ ታውቃላችሁ አይሁ ብዙዎቻችሁ ኬሚስትሪ ላይ ቤዚክ ነገር ስለሆነ ችጂ ሜርኩሪ እንደሆነ ታውቃላችሁ ሶ ኤምኤም ማለት ሚሊሜትር ነው ሚሊሜትር ሜርኩሪ ማለት ነው ስለዚህ 760 ሚሊ ሜትር ሜርኩሪ ማለት ምን ማለት ነው ጀስት ሀሳቡን ብቻ የይዛችሁት ሄዱና እንዲህ የሚባል መለኪያ መኖሩን ብቻ ሀሳቡን ይዛችሁት ሄዱና ፓርትቱ ላይ በደንብ አድርገን እናየዋለን ከየት እንደመጣ ሌላው አትሞስፌር የሚባል መለኪያለን አትሞስፌር አትሞስፌር ማለት አየሩ እኛ ላይ የሚያሳድረው ግፊት ማንኛውም ነገር ላይ እኛ ላይ ብቻ ሳይሆን ማንኛውም ላይ ዙሪያችንን አየር እንዳለ ታውቃላችሁ ያ አየር የትኛውም ያገኘው ነገር ላይ ፓርቲክሎች ስለሆኑ አቶሞች ስለሆኑ ያገኙት ነገር ላይ ፕሬር ያሳርፋሉ ያላቸውን ያ ፕሬር ይለካል የሚለካው በምንድ ነው በአትሞስፌር ይለካል በዚህ ይለካል በሚሊሜትር ሜርኩሪ ይለካል በቶር ይለካል በኪሎ ፓስካል ይለካል በመጨረሻም እችኛ ምንድነች ፓውንድ ፐር ስኩር ኢንች ፒስአይ በሱም ይለካል እነዚህ ሁሉ መለኪያዎች ናቸው ዝምድናቸውን እችን ብቻ ያዙትና አሁን ይህም ብቻ እነዚህ መለኪያዎች እንዳሉ ያዙእና በኋላ በደንብ እያየ ነው እንሄዳለን አንድ በንድ ሁሉንም ምን ማለት እንደሆኑ ከየት እንደመጡም አንድ ባንድ እናያለን ማለት ነው እዚህ ጋ ምናልባት ትንሽ ግልፅ አድርጌ ላስረዳ ፈልገው ነገር አትሞስፌር አትሞስፌር ምንለው ምንድ ብያቸዋ ነው ይሄ አየሩ እኛ ላይ የሚያሳድረው ፕሬር ሲለካ ልኬቱ አንድ አትሞስፌር ተብሏል ይሄ አንድ አትሞስፌር በኪሎ ፓስካል በፓስካል ወይም በፓስካል ስንለካው ግን አንድ መቶ አንድ ነጥብ ሶስት ኪሎ ፓስካል ነው አንድ ነጥብ አንድ አንድ መቶ አንድ ነጥብ ሶስት ኪሎ ፓስካል ነው አንድ አትሞስፌር ማለት የአትሞስፌሩ እኛ ላይ የሚያሳርፈው ፕሬር ነው ሶ ይሄ ሲለካ ይሄ ነው ይሄን አንድ አትሞስፌር ብለው ኮንቬንሽን ነው በነገራችን ላይ ስምምነት ነው ሳይንቲስቶች ተሰብስበው ለምን ወደ ቀለለ ሁኔታ እናወርደውም ይሄን ሰው ለምን ይሸመድዳል ለምን ይሄን በጭንቅላት ከመያዝ ይሄን መያዝ ይቀላል ስለዚህ የአትሞስፌርን ፕሬር አንድ አትሞስፌር ብለን ስምነት ውስጥ እንስጠው ምድር ላይ ወደ ምድር ስንጠጋ ሲ ሌቭል ላይ ነው ታዲ ይሄ የምንለው ላይ አንድ አትሞስፌር ነው ፕሬር ይሄን ያህል ነው ያገኙት ፕሬር ስለዚህ ይህን ምንም በለው የአትሞስፌሩ ፕሬር ነው አይደል ስለዚህ አትሞስፌር ብለን እንጥራው ተብለው ተስማሙ ስምምነት ነው ኮንቬንሽን ነው ይሄ አየሩኛ ያለ የሚያሳርፈው ግፊት በኒውተን ፐርሜትር ስኩር ሲለካ ይሄ ና ያል ነው 113 ኪሎ ኒውተን እንደማለት ነው ኪሎ ኒውተን ፐርሜትር ስኩር ነው ስለዚህ ኪሎ ፓስካል ነው ማለት ነው ይሄን በስምምነት አንድ አትሞስፌር አሉት በአትሞስፌር መለኪያ ከዛ ውጭስ ሌላ ደግሞ መለኪያ አለ ማን የሚባል 760 ሚሊሜትር ሜርኩሪ ይሄና ስልሳ ቶር እኩል ነው ብያቸዋል አንድ ነው ኩል ነው ሳይሆን አንድ ነው ይሄ ማለት ይሄ ማለት ምን ማለት ነው እንዴት ምና የሚለውን አብረን እናያለን እነዚህ ማለት ደግሞ ከ1477 ፒስአይ ወይም ፕሬር ፐር ስኩር ኢንች ጋር እኩል ነው ሀሳቡን ብቻ ይዛችሁ ልኝሂዱ በኋላ ፓርትቱ ላይ ዲቴል ከየት እንደመጡ እያንዳንዱ ግልጽ ይገልጽ ይሆንላቸዋል ፎርፍሉድ አትሬስት ረፍት ላይ ላለ ፍሉድ ለማይንቀሳቀስ ወንዝ ላልሆነ በብርጭቆ ላይ ያዝነው ነገር እንደማለት ነው ፎ ፍ ትሬስ ር ስትስ ን ን ስትረስ ስትስ ኖርማል ስትስ ሁለት አይነት ስትረስ አለ ብያችኋለው ራፍሊ መግቢያ እንዲሆናችሁ ስንገባ እርግጥ ከዚህ በፊት ያያችሁት እንደሆና ምናለው በፊት ግሬድ ትምርቶቻችሁ ላይ ከዚህ በፊት በነበሩት አስረኛ ክፍል ዘጠ ክፍል አ ክፍል ላይ እንዳለ ነው ማውቀው ሰው እዛ ላይ ይታችሁታል ስለዚህ ይሄ ስትረስ ውሃ አለ ለምሳሌ ይሄ ውሃ እንደዚህ በብርጭቆ ውስጥ ነው የተቀመጠው ላይ ተሰይምበል ብርጭቆ ውስጥ የተቀመጠ ውሃ ከላይ ፕሬር አለበት ማንም ይገፋ አየሩ ይገፋዋል ችነች ውሃ ይሄ ነው ብያቸዋል ይሄ ነው ውሃው እዚህ ሙሉ ነው ውሃው እዚህ ድረስ ነው እዚህ ከላይ ግፊት አለበት ይሄ ግፊት ምንድን ነው አትሞስፌሩ ከላይ ያለ አየሩ ይገፋዋል ያ ለማ ለሰርፌሱ ሰርፌሱ ይሄ ከላይ ያለው ነው አለ ሰርፌስ ምንለው ከላይ ያለው ነው ከዚህ ከሰርፌሱ ጋር ፐርፐንዲኩላር ነው 9 ዲግሪ ነው የሚሰሩት ይሄን ብንለካው ዘጠና ዲግሪ ነው ስለዚህ ይሄ ኖርማል ስትረስ ይባላል ስለዚህ ኖርማል ስትረስ አለ ከላይ ይገፋዋል ሺር ስትረስ ግን የለም ማለትም ከዚህ በኩል ግን የሚገፋው ነገር የለም ልክ ከዚህ እንደሚገፋው ሁሉ ብርጭቆ ከዚህ በኩልም ስለሚገፋ ማለት ነው እሱም በራሱ በዚህ በኩል ይገፋል ግን ይሄ በልጦ ወደዛ አይገፋው ወደዛ የሚገፋው ከሆነ ምን ሊሆን ነው ውሃው ፍሎ ሊያደርግ ነው ሊፈስ ነው ማለት ነው ከተገፋ በዚህ በኩል እዚህ እንደዛ አይነት ፎርስ የለንም እዚጋ ሺር ስትረስን ዜሮ ነው ብለን ነው የምንወስደው ማለት ነው ለዛ ነው ፍሉዱ አትሬስት ነው ለው እዚህ ውስጥ በቃ ተቀምጧል ፍሉዱ ወደዛ ሄድም ይሄ ማለት ግን በሞለኪል ደረጃ እርስ በርስ አይቀያየሩም ቦታ ማለት አለ። እነዚህ ይቀያየራሉ ይሄ ልክ ወደዚህ እንደሚሄደ ሁሉ ይቺ አንዷ ፓርቲክል ወደዚህ እንደምትሄደው ሁሉ ሌላው ፓርቲክል ደግሞ ወደዚህ ይመጣል ስለዚህ ኔት ፎርሱን ኔት ብንወስድ ዜሮ ነው የሚመጣው አንዱ ወደዛ እንደሚሄደው አንዱ ሌላ ወደዚህ ስለሚመጣ ስለዚህ ፓርቲክሎ በፓርቲክል ደረጃ ይንቀሳቀሳሉ ግን ኔቱ ቶታሊስ ስናሰላው ዜሮ ነው ከየትም ቦታ ወደየትም ቦታ ይንቀሳቀስ ይሄ ፍሉድ እዚሁ ባለበት ነው የቆመው ያን ነው ምን ምን ፍሉድ አትሬስት ስለዚህ ከዚህ በኋላ ስታቲክ ፍሉድ ወይም ደግሞ ፍሉድ አትሬስት ከተባለ እንደምታቁት ዳይናሚክ ማለት ተቀያሪ ነው አደለ ስታቲክ ደግሞ ቋሚ ነው ሰው ስታቲክ ፍሉድ ወይም ፍሉድ አትሬስት ካል የቆመ ውሃ ማለት ነው ወይም ብዙ ጊዜ ፍሉድ ሲባል በውሃ ስለምንመስል ነው ውሃ እያልኩ ማስረዳችሁ የቆመ ፍሉድ ማለት ነው ማይንቀሳቀስ ባለበት ቦታ ያለ ከዚህ በኩል ምንም አይነት ፎርስ አፕላይ የማይደረግበት ወደዛ ማሄድ ማለት ነው ይሄን ትይዙልኛላችሁ እስቲ ፕሬርን ደግሞ በደንብ ግልጽ ለማድረግ እስቲ ይሄን ተመልከቱ ከመጽሐፋችሁ ላይ መጣ እንደ ኤግዛምፕልም እንደ ጥያቄም አይነት ነው ይሄኛውን ሰውዬ ኤ ብንለው ይሄኛውን ሰውዬ ቢ ብንለው ኤ ተመልከቱት በጣም ውሃውን ወደታች ይሄ ውሃ ሳይሆን የሆነ ከላይ የሚንቀሳቀስ ግን ይሄ ውስጡ ውሃ የሆነ ነገር ነው ብለናስብ ይሄ ከላይ ያለው ግን የሆነ የማይቆራረጥ የተቀመጠበት ውሃው ላይ የተኛ ነገር ቢሆን እንዲህ ሲጫ ምን ያህል እንደገባ አይታችኋል ይሄ ደግሞ ሰውየው ያው ሰውዬ የአንድኑ ያህል ኪሎ የሚመዝን ሰውዬ ተመሳሳይ ኪሎግራም ይሄ ሰ ኪሎ ከመዘነ ይህም 8 ኪሎ ነው የሚመዝነው ሰውየው እዚኛው ላይ ግን ሲተኛ ተመልከቱ ተላይን የተንሳፈፈው እንደዚህ ወደ ውስጥ አላስገባውም ይህን የቆመበትን ውሃ የምንበለው በለው ምን ለምን ይመስላችኋል እስቲ ፖዝ አድርጋችሁ የራሳችሁን መልስ አስቀምጡ ምን ብለናል ቅድም ወደ መልሱ ስንመጣ ፕሬር ማለት ፎርስ ፐርዋት ኤሪያ ነው ብለናል እዚህ ጋር ተመልከቱ ኤሪያዋ ምንድነች ትንሽ ነች እችትና ኤሪዋ ፕሬር እያረፈበት ያለው ይሄስ ኤሪያው ተመልከቱ ሰውየው እዚህ ሁሉ ላይ የተኛው ስለዚህ ኤሪያው በዚህ ጊዜ ትልቅ ነው ፎርስ ፎርሱማ ተመሳሳይ ነው ያው ሰውየ ቆመው ያው ሰውየ ተኛው ብለናል በተመሳሳይ ፎርስ ኤሪያው እዚኛው ላይ ምንድን ነው ብለናል ትንሽ ነው ካል ኤሪያው ከታች ያለው ዲኖሚኔተር ከቀነሰ ፕሬር ማለት ፎርስ ኦቨር ኤሪያ ነው አደለ ይሄ ከቀነሰ ዘሆል ውጤቱ ምን ይሆናል ይጨምራል አይደል ምክንያቱም ከታች ያለው ዲኖሚኔተሩ ስለቀነሰ ማለት ነው ሶ ፕሬሩ ስለሚጨምር ወደ ታች ይገባል ማለት ነው እንደምታዩት ኤሪያው ትንሽ ስለሆነ ኤሪያው ትልቅ ነው ለትልቅ ነገር የምናካፍለው ከሆነ የሆነ ነገር ትንሽ ነው የሚሆነው ውጤቱ ምናገኘ አይደል አራትን ለአንድ ስናካፍለው አራት ነው አራትን ለሶስት ስናካፍለው ግን አንድ ነጥብ ምናምን በጣም ትንሽ ነገር ነው የምናገኘው ሶ ዲኖሚኔተሩ በተለቀ ቁጥር ውጤቱ ትንሽ ነው ፕሬሩ ስለዚህ ከላይ ዛው ይንሳፋፋል ፕሬሩ ትንሽ ነው ማለት ነው የሰውየው ፎርስ ግን አንድ ነው እዚህ ጋር ፎርስ ስንል ደግሞ አሁን ወደ ታች አርል የሚጫለው የሰውየው ዌይት ነው ማለት ነው ኪሎ ግራም ክብደት አለው ማስ አለው ከዛ ግራቪቲ ወደታች ጎ ኤም ኤምጂ አደለ ወደታች የሰው የሚገፋው በኤምጂ ነው ወደታች የሚገፋው ፎርሱ ማለት ነው አለ ዌት ወይም ፎርስ እንለዋለን ይህን ወደታች የሚገፋበትን ግራቪቴሽናል ፎርስ ይባላል ስለዚህ ማስታይምስ ግራቪቲ ነው የሁለቱ ይህም ሰውዬ ይህም ሰውዬ አንድ አይነት ነው ተመሳሳይ ነው ግራቪቲ ማሶ ተመሳሳይ ነው ስለዚህ ፎርሱ ተመሳሳይ ነው ይህን በደንብ ለመረዳት እንዲያግዛችሁ በሚል ነው እስቲ ይሄን ኤግዛምፕል ከመጽሐፋችሁ ወስደን እንረዳ አዜ ማን ወክስ ርንታ ይት ንታሪ ፕድ ን ርሹ ምንድን ነው ስትራመድ እንግዲህ በሁለት እግሯ እየዘለለች አትራመድ ማደለ ም ሰው ሲራመድ አንድ እግር እየጣለ ከዛአንድ እግር እየጣለ አንዳንድ እግር እያደረገ ነው የሚሄደው ሰው ሴትዮ እንግዲህ ስትራመድ እግሯ ላይ ነው ሙሉ ቤቷ የሚሆነው በተራመደች ቁጥር እች ሴትዮ ሴት ናት ብለን ያው እንግዲህ ትረዱኛላችሁ ብዬ ያስባለሁ ሴትዮ ሴት ናት ብለን እናስብ ና እንዲህ ስትራመድ ስለዚህ ሴትዮ ስትራመድ ሙሉ በሙሉ ጎየቷ የሚሆነው ምኑ ላይ ነው ማለት ነው እዚህ እግሯ ላይ ነው አንድ እግሯ ላይ ነው ማለት ነው እስካልቆመች ድረስ እየተራመደች ከሆነ አንድ እግሯ ላይ ከዛ ደግሞ ይሄኛው ግድ ይቀየርና እዛ ላይ የሆነ ነው የምትሄደው ሶ እንግዲህ ጫማ አርጋለች ያ ጫማ ዊድዙ አስር ሴንቲሜትር ነው ተብለናል ስለዚህ መጀመሪያ የምናወጣው ምንድን ነው ጥያቄ ስንሰራ ጊቭን ነው ጥያቄውን ስለሚያቀልልን መልሳችንን ዊድዝ ተሰጥቶናል ምን አስር ሴንቲሜትር ኦኬ ወደ ሜትር እንቀይረው ዜሮ ነጥብ አንድ ሜትር ማለት ነው ኦኬ ከዛስ የጫማው ስፋት ተሰጠን የጫማው እርዝመት ደግሞ ተሰጠን ጫማው እንደዚህ ቢሆን ይሄ ስፋቱ ተሰጥቶናል ዊድዙ ርዝመቱ ደግሞ ተሰጥቶናል ማለት ነው ሶ ሌንግዙ ደግሞ ምን ያህል ነው ሰላሳ ሴንቲሜትር ነው ሰላሳ ሴንቲሜትር ማለት ሰላሳ ሴንቲሜትር ማለት 0.3 ሜትር ማለት ነው። ኦኬ የሴትየዋ ክብደት ደግሞ 55 ኪሎ ግራም ነው። ማሷ ስንት ነው? 55 ኪሎ ግራም ነው። ኦኬ አሁን እየተጠየቅነው ምንድነው? ካልኩሌት ዘ ፕሬሸር ኤግዘርትድ ኦን ዘ ፍሎር ፍሎሩ ላይ የምታሳርፈው ፕሬሸር ስንት ነው? ነው። ሶ እንግዲህ በአንድ ግሩዋ ነው የምታርፈው ስለዚህ አንድ ጫማዋን ነው የምንፈልገው ማለት ነው። ምክንያቱም አንድ ግር አንድ ግር እየጣለች ስለሆነ የምትሄደው። ስለዚህ ሪኳየርዱ ነው? የሚፈለገው ነገር ፕሬሸር ነው ፕሬሸር ደግሞ አልታወቀም ሶሉሽናችን ፕሬርን ስለሆነ ነው ፕሬር ደግሞ እንደምናውቀው ፎርስ ኦቨር ኤሪያ ነው እዚ ጋ ማን ፎርስም የሚል ቃል አይታየንም ኤሪያም የሚል ነገር አይታየንም ሁለቱንም እንፈልጋለን ማለት ነው አንድ በአንድ እንፈልጋቸው መጀመሪያ ፎርሱን እንፈልግ ኦኬ እዚ ጋ እንምጣና ኤፍ ኢዝ ፎርስ ምንድነው እቺ ወደታች ነው አይደል ፎርሷ ማስ ታይምስ ግራቪቲ ነው ኦኬ ማሷ ስንት ነው 5ሳ5 ኪሎ ግራም 55 ን እንወስዳለን እንወስዳለን ሲባዛ ግራቪቲ 98 አለ 98 ይሄ ሲባዛ 539 ኒውተን ይመጣል ፎርሳችንን አገኘን ኤሪያውን ደግሞ እንፈልግ ኤሪያ ስንት ነው የጫማው ሌንግዝ እና ዊድዝ አለ ስለዚህ ሌንግዝ ታይምስ ዊድዝ ማለት ነው ሲባዛ በ ይሄ ስንት ይመጣል ሜትር በሜትር ስለሆነ የተሰጠም ማለት ነው ሶ ፕሬር ማለት ፎርስ ኦቨር ኤሪያ ነው ፎርሱ ስንት ነው 539 ኤሪያው ስንት ነው 03 ይሄ ሲካፈል 1ስ8 ኪሎ ፓስካል ይመጣል ወይም እንደ መጽሐፋችሁ ደግሞ ከሆነ ግራ እንዳያጋባችሁ በመሰረቱ ይሄ 18 ታይምስ ቴን ሬስቱ ወይም 18 ታይምስ ቴን ማለት ነው ቴን ሬስቱ አድርጎታል መጽፋችሁ ላይ ኪሎ ፓስካል ሁለቱም አንድ አይነት አጻጻፍ ነው ያው በአንድ ድጅት ከፊት ለመጽሐፍ ነው 18 ኪሎ ፓስካል ወይም አንድ ጥ 8 ታይምስ ኪሎ ፓስካል አርጋችሁ መልሱን ማስቀመጥ ትችላላችሁ ማለት ነው መልሱን ማስቀመጥ ትችላላችሁ ማለት ነው ኦኬ በዚህ መልኩ ከሰራን አንደኛ ስ ወደ ሁለተኛው ኤግዛምፕል ሄድ ሁለተኛው ኤግዛምፕል ደግሞ ምን አለ ይለናል አንድ ሚስማር አለ ያ የሚስማሩ ጫፍ ኤግዘርት ትሪመንደስ ፕሬር ወይን ሂት ባይ ሃመርስ በሀመርስ ሲመጡ በጣም ሀይ የሆነ ፕሬር ነው የሚያሳርፉት ምክንያቱም እንደ ኤግዛምፕል ላይ እንደጠቀስኩላችሁ ሚስማር ምን ስለሆነ በጣም ትንሽ ስለሆነ ታይኒ ስለሆነ ምንድነው የሚያሳርፈው ፕሬር ትልቅ ነው በሀመርስ ሲመታ ማለት ነው እሺ ዋት መስትቢ መስት ቢ ኦን ኤ ኔል ዊዝ የሰርኩላር ቲፕ ይሄ እንደምታየት ቲፑ ምንድነው ሰርኩላር ነው ስለዚህ ጊቭን ሬዲየሱ ተሰጥቶናል የዚህ ቲፑ አንድ ሚሊሜትር ነው ዲያሜትሩ የሬዲየሱ ማለት ነው ኦኬ ሶ ዲያሜትሩ አንድ ሚሊሜትር ነው ይሄ ማለት ወደ ሜትር እንቀይረው ብንል ዋን ታይምስ ቴን ሬስቱ ማይነስ ሜትር ነው ማለት ነው ወይም ዜሮ ነጥብ ዜሮ ዜሮ አንድ ሜትር ማለት ነው እሺ እና ያሳረፈው ፕሬር ደግሞ ሶስት ሲባዛ አስር ዘፓወሮፍ ዘጠኝ ወይም ፕሬር ዚኳልስቱ ስሪ ታይምስ ቴን ሬስቱ ናይን ኒውተን ፐር ሜትር ስኩር ጊጋ ይባላል ይሄኛው ስሪ ጊጋ ፓስካል ማለት ነው ኦኬ ይሄን ያህል ከሆነ አሁን ሪኳርዱ ምንድን ነው የተጠየቅ ነው ፎርስን ነው ፎርስ ምን ያህል ፎርስ አርፎ ነው ይሄን ያህል ፕሬር የተገኘው ይሄን ያህል ፕሬር ያገኘ ነው እዚህ ቲፕ ላይ ምን ያህል ፎርስ ቢያርፉበት ነው ፎርስ ነው ፈልጎ የተባል ነው ሶሉሽን ላይ እንመጣ እና ፕሬር ማለት ፎርስ ኦቨር ኤሪያ ከሆነ ፎርስ ማለት ፕሬር ሲባዛ በኤሪያ ነው ማለት ነው ፕሬር ተሰጥቶናል ያልተሰጠማን ነው ኤሪያ ስለዚህ ኤሪያውን መፈለግ እንችላለን ማለት ነው ኤሪያ ማለት ደግሞ እንደምታቁት የሚስማር ቲፑ ሰርኩላር ስለሆነ የክብን ኤሪያ ነው የምንፈልገው ማለት ነው የሰርክልን ፓይ አር ስኩዌር ነው ሶ አር ማነች መጀመሪያ ዲያሜትር ከተሰጠን አር ማለት ዲያሜትሩ ለሁለት ሲካፈል ነው አይደል ስለዚህ እዚህ ጋር ልምጣና አር ማለት ይሄ ለሁለት አንድ ሲካፈል ነው ሲባዛ ማይነስ ሜትር ነው ማለት ነው ወይም ደግሞ ይህን አጻጻፉን ሳስተካክለው 5 ታይምስ ቴን ማይነስ ፎር አድርጌ መውሰድ እችላለሁ ነው ምክንያቱም ወደዚህ ስለመጣው አንድ ስቴፕ ወደ ቀኝ ስለሄድኩ ማለት ነው አንድ ስቴፕ ወደ ቀኝ ስለሄድኩ ወደ ግራ ስመጣ ምን እያደርኩ ነው የሚሄደው እየጨመርኩ ፕላስ እያደረኩ ነው የሚሄደው ወደ ቀኝ ደግሞ ሲሄድ ማይነስ እያደረኩ ነው የሄደው ማለት ነው ማይነስ እያደረኩ ነው ወደ ቀኝ ሲሄድ ኦኬ እሺ ሰው አሁን እዚህ ጋር ቀጥታ መተካት ነው አር ተገኝቷል ፓይ እንዳለ ነው ፓይ ማለት ሶስት ነጥብ አንድ አራት ነው ሲባዛ ፋ ታይምስ ቴን ሬስቱ ማይነስ ፎር ስር ማለት ነው ይሄ ስንት ይመጣል ሰባት ነጥ ስንት አምስት ታይምስ ቴን ሬስቱ ማይነስ ሰን ሜትር ስር ከዚህ በኋላ ሁለቱም አሉ ማለት ነው ስለዚህ ፎርስ ማለት ፕሬር ታይምስ ኤሪያ ነው ብለን የለ ፕሬራችን ይኸው ስ ታምስ ቴን ሬስቱ ናን ነው ሲባዛ ኤሪያውስ ሰት ስንት ስት ታይምስ ቴን ሬስቱ ማይነስ ሰን ነው ውጤቱ ስንት ነው አጠቃላይ ሁለት ስድስት ታይምስ ቴን ሬስቱ ስሪ ኒውተን ይመጣል ማለት ነው አሁን ይህን ያህል ፎርስ አፕላይ ተደርጎበታል ከዛ በጣም ትልቅ የሆነ ፕሬር ነው ይሰጠን ተመልከቱ ፎርሱ ይሄ ነው ፎርሱን ስናይ ቴን ሬስቱ ስሪ ነው በዜቱ ፕሬሩ ግን ቴን ሬስቱ ነው ምን ያህል ፕሬሩ ትልቅ እንደሆነ ማየት ትችላላችሁ ለምድ ትልቅ የሆነው ኤሪያዋ በጣም ትንሽ ስለሆነች እንደምታየት ቴን ማይነስ ሰበ ማለት እንግዲህ ዜሮ ነጥብ ዜሮን ስድስት ጊዜ ጽፌ ነው ዜሮ ነጥብ ዜሮ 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 ሰባት ማለት ነው ስድስት ጊዜ ዜሮን ከፊት ጽፋለ ትንሽ ስለሆነች ሬዋ በጣም ትልቅ የሆነ ፕሬር እናገኛለን ማለት ነው በጣም ትልቅ የሆነ ፕሬር እናገኛለን ማለት ነው እሺ አይሆፕ ፕሬር ግልጽ እንደሆነላችሁ አምናለሁ አሁን ደግሞ ፕሬር ኢን ጋዝ ጋዝ ሲሆን ሳ አሁን ያየነው ነው ፕሬር የሆነ ሶሊድ ላይ ሲያርፍ ነው አደለ ለምሳሌ የሴትዮዋ ጫማ መሬቱ ላይ የሚያሳርፈው ፕሬር ከዛ መዶሻ ምን ላይ ሚስማር ላይ የሚያሳርፈው ፕሬር አሁን ደግሞ የምናየው የጋዝ ሞለኪሎችን ፕሬር አላቸው የጋዝ ፓርቲክሎች የጋዝ አተሞች ፕሬር ያሳርፋሉ በምንድን ነው ይሄን የምናውቀው አንደኛ ዙሪያችን ያለው አየር እኛ ላይ ፕሬር እያሳረፈ ነው ብያችኋለሁ ሌላው አይታችሁ ከሆነ ባሉን ወይም ደግሞ ፊኛ ምንለው? እንደዚህ አይነት ነው አይደለ መጀመሪያ እንዲህ ነው ሌት ሴ እንደዚህ ነገር ነው ከዛኛ አየር ስናስገባበት እየተወጠረ ይመጣል ማለት ነው እኛ አየር ነው የምናስገባው ፕሬር አደለ ምናስገባው አየር ነው ምናስገባው አየር ባስገባን ቁጥር ያው በዛው አብረን እየጨመርን ነው ፕሬሩ ማለት ነው እንዴት ተመልከቱ አሁን አንድ ፓርቲክል አንዷ ፓርቲክል ይሄን ግድግዳ መታ ትመለሳለች በዚች ኤሪያ ላይ ፕሬር ታሳርፋለች ማለት ነው ኦኬ እቺ አንዷ ፓርቲክል ነች ብዙ ፓርቲክሎች ሲሆኑ ደግሞ ይሁ እንደምታዩት እዚህ ኤሪያ ላይ ፎርስ ላይ ስለሚያደረጉ እዚህ ኤሪያ ላይ ፕሬር ያሳርፋሉ ማለት ነው ስለዚህ ይሄ ኤሪያ ለምሳሌ ይሄ ኤሪያ የሚንቀሳቀስ ቢሆን ወደዛ ይንቀሳቀሳል ማለት ነው በዚህ ጊዜ ግን ቼሪ ብቻ የምትንቀሳቀሰው እንደዚህ ብዙ ሆኖ ፓርቲክሎች ፎርስ ላይ ሲያደረጉ የተወሰነ ኤሪያ ላይ ፕሬር ይኖራል ማለት ነው ስለዚህ ጋዝ ፓርቲክሎችን ፕሬር አላቸው ማለት ነው እዚህ ጋር ተመልከቱ እዚህ ጋር ውስጡ የጋዝ ፓርቲክል ስለሌለ ውጭ ግን ያለው አትሞስፌር የምንለው ይሄ አየሩ ይህን የፊኛውን አካል ወደ ውስጥ ስለሚገፉት ምንም አልተወጠርም ከዛስ እኛ እዚህ ውስጥ የጋዝ ፓርቲክሎችን ማስገባት ስንጀምር እነዚ የጋዝ ፓርቲክሎች ይሄን መክፋት ይጀምራሉ ወደ ውጭ ማለት ነው እነሱም ከውጭ ይገፋሉ እዚህ ጋርም ያለው ማ የውጭው አየር ፕሬር ከውስጥ ስለሚያሳድር ሁለቱ እኩል እስከሚሆን ድረስ ይገፋፉና ልክ እኩል ሲሆን እዚጋ ይቆማል ማለት ነው ፕሬሩ ይቆማል ከዛ ፊኛው እንደዚህ ተወጥሮ ይቀራል ተጨማሪ ሌላ አየር ፓርቲክሎች ስንጨምር አሁንም እኛ ከውስጣችን ሌላ ፓርቲክሎች እዚሁ ስንጨምር እዚህ ጋር በፊት የነበሩት ለምሳሌ ሶስት ፓርቲክሎች ከነበሩ አሁን ስንት ይሆናሉ አራት ፓርቲክል አምስት ፓርቲክሎች እዚ ይሆናሉ ማለት ፓርቲክል ጨምር ያለው አየር እያስገባን ስለሆነ ማለት ነው ሶ አየር እዚ ውስጥ ስናስገባ እዚህ ውስጥ ያሉት የአየር ፓርቲክሎች ሲጨምሩ ቅድም እዚ ጋር ሶስት ፓርቲክሎች ብቻ ነበሩ ብያሉ አሁን አምስት ሲሆኑ ሞር ምን ያደረጉታል ፕረስ ያደርጉታል ስለዚህ እንደዚህ ይሰፋል ማለት ነው አሁንም ሌላ ተጨማሪ አየር ስናስገባ እንደዚሁ ይሰፋል ከዛስ ይሄ በተለጠጠ ቁጥር ባሉኑ ወይም ፊኛው ምን ይሆናሉ ፓርቲክሎቹ እየተራራቁ ይመጣሉ ስለዚህ ፋይናሊ ስንት ይሆናል ዜጋ ተመልሶ ሶስት ይሆናል ማለት ነው ምክንያቱም ሁለቱ ደግሞ እየሰፋ ስለሚሄድ ወደ ዳርና ወደ ዳር በተለጠጠ ቁጥር ወደ ዳርና ወደ ዳር እየሰፋ ስለሚሄድ በመካከላቸው ያለው ጋፕ ማለት ነው ስለዚህ ተመልሶ ከውጭ ካለው አየር ከሚገፋበት ጋር ኩል ይሆናል አሁንም ይቆማል ማለት ድጋሚ ሌላ አየር ፓርቲክል አሁንም እኛ ምናስገባ ከሆነ ሞር ምን ይሆናል ሞር ይሰፋል ማለት ነው የሚሰፋው ግን እዚ ውስጥ የምናስገባው ፓርቲክል ስለሚጨምር ነው ሶ ሲጨምር እዚጋ ጋር የሚመቱት ፓርቲክሎች ይህን የሚገፉት ፓርቲክሎች ቁጥራቸው ይጨምራል ሲገፉት ይሄ ወደዚህ ሲሰፋ ፓርቲክሎቹ እዚጋ ጋር የነበሩት ይሄ በሰፋ ቁጥር ምን ይሆናሉ ማለት ነው ይርቃል ማለት ነው አለ ስለዚህ አሁን እዚ ጋር ሶስት ይሆናል ተመልሶ ከዚ ጋር እኩል ይሆናል ከዛ እዚ ጋር ይቆማል ማለት ነው ደግሞ አሁን እስከምናስገባ ሌላ አየር ማለት ነው በዚህ መልኩ ፕሬር ን ጋዝ መገለጽ ይችላል ማለት ነው ጋዝ ፓርቲክሎች በጨመርን ቁጥር ኮሊዥኑ ይጨምራል ነበር ኦፍ ኮሊዥኑ እዚ ጋር የመጡ የሚጋጩት ፓርቲክሎች ቁጥር ስለሚጨምር ብዙ ፎርስ እዚ ጋር ይኖራል ማለት ነው ፕሬር ይጨምራል ማለት ነው ፕሬር ማለት በዚህ መልኩ ይሄን ትረዱልኛላችሁ እዚ ጋር አብሶሉት ጌጅ ኤንድ አትሞስፌሪክ ፕሬር በጣም ወሳኝ ነገሮች ግን በጣም ቀላል ሶስት ነጥቦች ናቸው አንድ በአንድ አስረዳቸዋለሁ የመጀመሪያው አትሞስፌሪክ ፕሬር ነው አትሞስፌሪክ ፕሬር ምንድነው ፕሬር ኤግዘርት ባይ ዋት ርዝስ አትሞስፌር አት ስፔሲፊክ ሎኬሽን ን እርዝስ ሰርፌስ የሆነ ቦታ ላይ በአየር ላይ ያለው አትሞስፌር ማን ነው ይሄ አየሩ ማለት ነው አትሞስፌር ምንለው አየሩን ራሱን ነው እሱ ነው አትሞስፌር የሚባለው ምድርን ከቧት የሚገኘው አየር ማለት ነው ምድርን ከቧት የሚገኘው አየር ምንድነው አትሞስፌር ነው ሶ ያ አትሞስፌር ያ ማንኛውም ኦብጀክት ላይ ምን ያሳልፋል ፕሬር ያሳርፋል እዚ ጋ ወንበር ይኖራል እዚ ጋ ሰንበዲ ሰው ሊሆን ይችላል ምንም ነገር ይሁን ዙሪያው ምኖች አሉ ሁልጊዜም አየር አለ አደለ ዙሪያውን አየር ፓርቲክሎች እነዚህ አየር ፓርቲክሎች ምን እያደረጉ ነው ፕሬር እያሳረፉ ነው ሰውየው ላይ ማለት ነው ሰውየው ላይ ፕሬር እያሳረፉ ነው አት ሌቭል አትሲ ሌቭል ፕሬር ኦፍ አትሞስፌር ምን ያህል ነው ዋን ኦ ዋን ወይም አንድ መቶ አንድ ነጥብ ሶስት ኪሎ ፓስካል ይባላል መለኪያው ፓስካል ስለሆነ አንድ መቶ አንድ ነጥብ ሶስት ኪሎ ፓስካል ነው ፕሬሩ ማለት ነው ማንኛውም ነገር ነው ወንበርም ይሁን ሰውም ይሁን ሌላ ቁስ ይሁን ዙሪያው ላይ ያለው አየር እሱ ላይ ጫና ያሳድራል ያ ጫና ምን ይባላል አትሞስፌሪክ ፕሬር ይባላል ምክንያቱም ሰውን የከበበው ማንኛውም እዚህ አየሩ ከምድር ውጭ ያለው ይሄ አየሩ እንደው ተብሎ የሚጠራው አትሞስፌር ነው አደለ ስለዚህ ያ አትሞስፌሩ ያለው ግፊት ደግሞ አትሞስፌሪክ ፕሬር ተብሎ ይጠራል ማለት ነው አትሲ ሌቪል ላይ ይሄ ነው ወደ ተራራ እየወጣን ስንሄድ ይሄ ቁጥር ሊቀየር ይችላል ምን ብለናል እዚጋ አትስፔሲፊክ ሎኬሽን የሆነ ሎኬሽን ላይ ነው በየሎኬሽኑ ይለያያል ማለት ነው ግን አትሲ ይሄ ነው ማለት ነው ሲ ላይ ይሄ ነው ፕሬሩ ከዛ ሳይንቲስቶች ምን አሉ ቅድም እንዳልኳችሁ ተስማሙና ለምን ይሄን አትሞስፌሪክ ፕሬርን እንደዚህ በዚህ ቁጥር ከምንገልጸው አትሞስፌር በሚባል መጠን አንገልጸውም ስለዚህ ይሄ የአትሞስፌር ግፊት ስለሆነ ዋን አትሞስፌር ይበለው ስለዚህ ይሄ ዋን አትሞስፌር ከሆነ ሌላውን ምን ማድረግ ነው ሊንክ ማድረግ ነው ከዚህ ሲቀንስ ይሄን ያህሉ ዋን አትሞስፌር ከሆነ ያኛው ስንት ይሆናል ብሎ ካልኩሌት ማድረግ ነው ማለት ነው ክሪስ ክሮስ ይሄ በኮንቬንሽን ዋን አትሞስፌር ይባላል ማለት ነው ስለዚህ ሌቭል አየሩ የሚያሳርፈው ፕሬር አትሞስፌሪክ ፕሬር ይባላል ዋን አትሞስፌር ወይም 113 ኪሎ ፓስካል ነው መጠኑ ማለት ነው እሺ ይሄ ፕሬር አትሞስፌሪክ ፕሬር ነው አልኳችሁ ከዚ አብሶሉት ፕሬር የሚባል ደግሞ አለ አብሶሉት ፕሬር ምንድን ነው አብሶሉት ፕሬር ፕሬር ሜርድ ሪላቲቭ ቱ ፐርፌክት ቫኪዩም አብሶሉት ቫኪዩም ባለበት ቦታ ላይ የሚገኘው ፕሬር ምን ይባላል አብሶሉት ፕሬር ይባላል እሱ ደግሞ ምን ማለት ነው እስቲ እሱን ደግሞ እኔው እዚህ ጋር ላሳያችሁ ለምሳሌ እዚህ ክፍል ውስጥ ይሄ እዚ ጋር መስልላችሁ ክፍል ውስጥ ያው ጋዝ አለ አደለ ወይም ኦክሲጅን ናይትሮጀን ጋዞች እዚህ ውስጥ ይገኛሉ ያንን አንድ ሳክ የሚያደረግ ዲቫይስ ተጠቅመን ከዚህ ውስጥ ጋዙን በሙሉ አስወጣ ነው ጋዙን ካስወጣ ነው ይሄ ምን ይባላል አሁን ቫኪዩም ይሆናል ማለት ነው ምንም አየር የለም እዚህ ውስጥ ማለት ነው ኦኬ እዚህ ውስጥ ምንም አየር የለም ከዛ እዚህ ውስጥ ምንም አየር በሌለበት ሁኔታ የሆነ ጋዝ አምጥቼ የሆነ ጋዝ ፕሬሩን ቼክ ማድረግ የፈለግኩት ጋዝ አለ ለምሳሌ የአትሞስፌር ፕሬር ሲለካ አንድ አትሞስፌር ነው ወይም አንድ መቶ አንድ ነጥብ ሶስት ኪሎ ፓስካል ነው እንዳል ነው ሌሎች ጋዞችም በየመጠናቸው ፕሬራቸው ይለካል የየራሱ የሆነ ፕሬር አለው ሁሉም ጋዝ እያንዳንዱን ጋዝ እያመጣን ቼክ ማድረግ እንችላለን የሆነን ጋዝ አምጥቼ እዚ ጋር እዚህ ጋር አስገብቼ ፕሬሩን ስለካው እዚህ ውስጥ ስለካው ለምሳሌ ሰላሳ ኪሎ ፓስካል ሰጠኝ አሁን ይህን ሰላሳ ኪሎ ፓስካል ያቀኘት ምን ላይ ነው ቫኪዩም ውስጥ ነው ምንም ፕሬር በሌለበት ሌላ አይነት ምንም ፕሬር የለም ስለዚህ ከቫኪም ተነስቼ ስለካው ሰላሳ ኪሎ ፓስካል አገኘው ይሄ አብሶሊዩት አብሶሊዩት ፕሬር ይባላል ይባላል አሁን በደንብ አብሶሉት ፕሬርን ደግሞ የምንረዳው ጌጅ ፕሬር አንደርስታን ስናደርግ ነው ጌጅ ፕሬር ደግሞ ምንድን ነው ጌጅ ፕሬር ዘ ፕሬር ሜር ሪላቲቭ ትዋት አትሞስፌሪክ ፕሬር ጌጅ ማለት ይሄ ነው ለምሳሌ ይሄ ጌጅ መለኪያ ማለት ነው ጌጅ ይሄ ጌጅ ነው መለኪያ ነው እዚህ ጋር የምታያቸው ቁጥሮች አሉ ይሄ ጌጅ መጀመሪያ አትሞስፌር ላይ እያለ ዜሮ ነበር ተመልከቱ እዚ ጋር አትሞስፌር ላይ እያለ ዜሮ ነበረ መጀመሪያ አትሞስፌር ላይ እያለ እችንች ዜሮ ትታያቸዋለች እዚ ጋ ስለዚህ ይሄ እዚ ነበረ ማለት ነው ይሄ ቀስቶ እዚ ጋ ነበረ ይሄኛው እዚ ጋ የምታየ ጥቁሩ ይሄ በዚ ነበረ ዜሮ ነበረ ምክንያቱም አትሞስፌር ላይ ነው ከዚህ ጋር በኩል የሚገባው አየር ነው የአየሩን ግፊት ነው የሚመዝነው የአየሩን ግፊት ደግሞ ዜሮ ላይ ነው ማለት በሌላ ቋንቋ ምንድን ነው ይሄ መለኪያ ሲሰራ ስታንዳርዱ አትሞስፌር ነው ማለት ምክንያቱም አትሞስፌር የአትሞስፌር ፕሬር ሲገባበት ዜሮ ነው ይሄ ስለዚህ አትሞስፌሪክ ፕሬር ላይ ነው የተለካው ከአትሞስፌር የሚበልጥ ፕሬር ባስገባበት ይጨምራል እሺ አሁን ይሄ ጌጅ ነው ይሄ ጌጅ ነው የሆነ ሌላ ፕሬር አስገባው ስንት ስንት የአትሞስፌር ፕሬር ስንት ነው አንድ ብያቸኋለሁ 113 ኪሎ ፓስካል እኔ ሌላ ይሄን መቶ አንድ ብቻ አድርገን እንያዘው ለካልኩሌሽን ዳያመቻን 101 ኪሎ ፓስካል ነው ብለን እናስብ ና አምጥቼ 150 ኪሎ ፓስካል ፕሬር ያለውን ጋዝ አምጥቼ እዚህ ጋር ገጠምኩት ፕሬሩን ልለካው ማለት ነው ስለካው ይሄ ወደዚህ ይሄዳል ማለት ነው መጨመር ይጀምራል ስንት ነው ግን ጨምሮ 5 150 ኪሎ ፓስካል ነው የሆነው አይደለም ስንት ነው የሚሆነው 49 መጣና እዚህ 49 ጋር ቆመ ለምን እንደው ምክንያቱም ይሄ ማን ላይ ሲሆን ዜሮ ነው ብለናል አትሞስፌር ላይ ሲሆን ዜሮ ነው አትሞስፌሪክ ፕሬሸር ላይ ዜሮ ነው የሚለካው ብለናልለምን ለምን ስታንዳርዱ አትሞስፌሪክ ፕሬሸር ስለሆነ ካስሞስፌሪክ ፕሬሸር አንጻር ስለሆነ የሚላካው ሶ እዚህ ውስጥ እናስገባው 49 ይለካል ለምን 49 ይለካው ይሄ ከአትሞስፌሪክ ፕሬሸር የሚበልጠው በ ብቻ ነው አትሞስፌሪክ ፕሬር ድረስ ፕሬር ስናስገባ ይ 49 አለም መቶ 1 ውንም ነው ግን መቶ አንድ ኪሎ ፓስካል እስኪደርስ ድረስ ይሄ ዜሮ ነው ለምን ምክንያቱም በአትሞስፌሪክ ፕሬር ና ስታንዳርዱ ል ከ አንድ ይቅርታ በአንድ ሲበልጥ ስንት ሆ ይህም በአንድ ይጨምራል ማለት ነው እየጨመረ ሄዶ 49 ይደርሳል ስለዚህ አሁን ይሄን አይተ ምንድነውኛ የምንረዳው ኦኬ ስለዚህ ጌጅ ፕሬሩን እናይና ጌጅ ፕሬራችን ስንት መጥቷል 49 ጌጁ የለካው 49 ነው 49 ኪሎ ፓስካል ላይ በኪሎ ፓስካል ነው የሚለካው ብለን እናስብና 49 ኪሎ ፓስካል እሺ ሶ ስለዚህ የዚህ የጋዙ ግን ፕሬሽር ስንት እንደሆነ አውቀናልኝ 150 ስለዚህ ጌጅ ፕሬር ማለት ምንድነው ማለት ነው ጌጅ ፕሬር ማለት ከአትሞስፌር ጀምሮ የሚለካ አትሞስፌሪክ ፕሬሽርን ሪላቲቭ ቱ አትሞስፌሪክ ፕሬሽር የሚለካ ወይም መነሻውን አትሞስፌሪክ ፕሬር አድርጎ የሚለካ ነው ማለት ነው የሆነ ነገር ከአትሞስፌሪክ ፕሬር የሚበልጥበትን መጠን ነው የሚነግረን እንጂ ትክክለኛ ፕሬሩን አለም ትክክለኛ ፕሬሩ የሚለካየት ነው ይሄን ጋዝ እዚህ ውስጥ ባስገባው እዚህ ቫኪዩም ውስጥ ባስገባው አሁን ይሄ ይሄኛው ደግሞ የዚህ የአብሶሉት ፕሬር የሚለካልን ደግሞ ስንት ነው የሚለካው መቶ ሀምሳ ነው የሚለካው ለምን ስታንዳርድ የለውም ይሄ ቫኪዩም ነው ምንም ግፊት በሌለበት ነው የሚለካው ምንም ግፊት ከሌለበት ስንለካው ይሄ መቶ ሀምሳ ነው ከአትሞስፌር ላይ ግን ሆነን ስንለካው ከአትሞስፌር በስንት ነው የሚበልጠው በ49 ስለዚህ 49 ነው የሚለ ማለት ነው አብሶሉት ፕሬር ማለት አብሶሉት ፕሬር ማለት ምን ማለት ነው አትሞስፌሪክ አትሞስፌሪክ ፕሬር ሲደመር ጌጅ ፕሬር ነው ማለት ነው ለምን ጌጅ ፕሬር ማለት ከአትሞስፌር የሚበልጠው ነው ወይም የሚያንሰውን መጠን የሚነግረን ነው ይሄ ደግሞ አንድ ኮንስታንት የሆነ ቫሉ አለን አትሞስፌሪክ ፕሬር የሆነ ፖይንት ላይ ያለ ስለዚህ አትሞስፌሪክ ፕሬሩ ስንት እንደሆነ ካወቅን በኋላ ስንት እንደሆነ ካወቅን በኋላ የጨመረውን ፕሬር ካወቅን ሁለቱ እንደምረን ስንት እንደሆነ እናቃለን አጠቃላይ መቶ 5ሳ ነው አሁን ያስገባ ነው የሆነ ጋዝ አለን ሌትሳይ ያ ጋዝ አርገን ነው በላይ አርገን ጋዝ ቢሆን ያሁኔ ኬሚስት አደለውም ስለዚህ እዚህ ጋር ምናልባት የአርገን ግፊት ስለማናቅ ወደዛ እንዳትወስዱት ኤግዛምፕል ነው አርገን ጋዝም ቢሆን ይወሰድ ነው ፕሬሩ 150 ኪሎ ፓስካል ቢሆን ጋር ያሳረፈው 150 መሆኑ የሚነግርን አብሶሊቱ ነው አብሶሊት 150 ኪሎ ፓስካል ነው አትሞስፌሪክ ፕሬሪችን ስ 1 ነው ነው 1 አርገን ስለወሰድ ነው 1 ነው ጌጅ ፕሬር ውስጥ 49 ነው ስለዚህ ስለዚህ ጌጅ ፕሬር ማለት ከአትሞስፌር አንጻር ፕሬርን ስንለካ ነው አትሞስፌሪክ ፕሬር የአትሞስፌሩ ፕሬር ነው አብሶሉት ፕሬር ደግሞ የጌጅ ፕሬር እና የማድምር ነው የአብሶሉት ፕሬር ድምር ነው ስለዚህ ይህን ስንጠቀልለው እዚህ ጋር ቶታል ቫኪም አለን ከቫኪም ተነስተን ስንለካ መጀመሪያ አትሞስፌሪክ ፕሬር ላይ እንደርሳለን አለ አትሞስፌር ራሱ የሚለካው እዛ ውስጥ ቫኪም ውስጥ የቅድሙ ቤት ውስጥ ይሄ ቫኪም ከነበረ እዚህ ውስጥ የአትሞስፌር ጋዝን አስገብቼ ስለካው 1 ነጥ3 ይሰጠኛል ማለት ነው እዚህ ውስጥ ባስገባውስ እዚህ ጌጅ ውስጥ ባስገባው ዜሮ ነው የሚሰጠኝ ለምን ይሄ የሚለካው ስታንዳርዱ ራሱ አትሞስፌሪክ ፕሬር ነው የገባውም አትሞስፌሪክ ፕሬር ከሆነ በምንም አይጨምርም ሶ ይሄ ቶታል ቫኪዩም ነው ሶ እዚህ ጋር ስንደርስ አትሞስፌሪክ ፕሬር ነው እዚህ ድረስ አትሞስፌሪክ ፕሬር ነው ከዚህ ሲበልጥስ ወይም እዚህ ድረስ ከፍ እያል ንብንሄድ ከአትሞስፌር ፕሬር ተነስተን ወደ ላይ ብንለካ ይሄ ደግሞ ምንድነው ጌጅ ፕሬር ነው ከዚህ ተነስተን ሁለቱንም ጠቅልለን ስንደምራቸው ግን ምንን የምናገኘው አብሶሉት ፕሬር እናገኛለን ማለት ነው በዚህ መልኩ መያዝ ትችላላችሁ ስ ለኤግዛምፕል ው ዋት ዝ አብሶሉት ፕሬር አት ኤሎኬሽን ወር አትሞስፌሪክ ፕሬር ዝ ዋት ጊቭናችን ጊቭን ቅድሚያ እናወጣለን ጊቭናችን ስንት ነው መጀመሪያ የተሰጠን አትሞስፌሪክ ፕሬር ነው ስለዚህ ፒ አትሞስፌር ኤቲኤምአር ገሉሰደው አትሞስፌሪክ ፕሬር ስንት ነው 14 ነጥብ ሶስት ፓውንድ ፐር ኢንች ይህም ሌላኛው መለኪያ ነው በኋላ ደግሞ ዝምድናቸውን ሁለተኛው ፓርት ላይ ነግራችኋለሁ ብያለው ሌላስ ኤንድ ዘጌጅ ፕሬር ኦፍ አን አውቶሞቢል ታይሬዝ ሰርቲቱ ሶ ፒጌጅ ፒጂ ላርገው ስንት ነው 32 ፓንድ ፓውንድ ስኩር ኢንች ነው የተጠየቅ ነው ምንድነው ዋት ዘ አብሶሊት ፕሬር ነው የተባል ነው አብሶሊት ፕሬሩ ስንት ነው አብሶሊት ፕሬሩ ሪኳር ምንድ ነው ፒ አብሶሊት ነው የተጠየቅ ነው ሶሉሽናችን ስለዚህ ስንሰራ አብሶሊት ፕሬር ማለት ምንድን ነው ብለናል ፒ አትሞስፌሪክ ፕሬር ፕላስ ፒ ጌጅ ማለት ነው ሁለቱን ደምረን ማግኘት ነው ቀጥታ 143 ሲደመሩ አት 32 ስንት ይመጣል 463 ፓውንድ ፐር ስኩዌር ኢንች ፕሬር ነው ቶታል ፕሬሩ ማለት ነው ስለዚህ በዚህ መልኩ አብሶሉት ፕሬሽሩ ማወቅ እንችላለን ሌላ ተመሳሳይ ኤግዛምፕል እስቲ ኤግዛምፕል መጻፋችሁ ላይ ተጠቀሰ ዘ አብሶሉት ፕሬሽር ኢን ዋተር አት ዴፕዝ ኦፍ ሜትር ኢዝ ሪድ ቱ ቢ 175 ኪሎ ፓስካል ሶ ጊቭን ጊቨን እናወጣ ጊቨናችን ምንድን ነው አብሶሉት ፕሬር ዋተር ሶ ፒ አብሶሉት ተሰጥቶናል አብሶሉት ፕሬሩ ምን ያህል ነው የውሃው ስምንት ሜትር ጠልቀን ፕሬሩን ቼክ ስናደረግ መቶ ሰባ አምስት ኪሎ ፓስካል ነው ዲተርማይን ዘሎካል አትሞስፌሪክ ፕሬር ምንድን የተጠየቅ ነው ፒ አትሞስፌርን ነው ኢፍ ዘጌጅ ፕሬር አት ዲስ ደብዚዝ ዋት ፒጂ ምን ያህል ቢሆን ሰባ ስምንት ነጥብ አራት ኪሎ ፓስካል ቢሆን ሶ ከጌጅ ፕሬሩ የጌጅ ፕሬሩ ከአትሞስፌር ነው የሚለቀው ከአትሞስፌሪክ ፕሬር በ ነው የሚበልጠው ማለት ነው ስለዚህ ሶሉሽን ላይ ንሄድና ፒ አብሶሉት ማለት ፒ አትሞስፌር ፕላስ ፒ ጌጅ ማለት ነው ሶ የተጠየቅ ነው ፒ አትሞስፌር ስለሆነ ፒ አትሞስፌር ማለት ፒ አብሶሉት ማይነስ አደለ ይሄን ወደዚህ ስናመጣው ማይነስ ፒጂ ማለት ነው ሶስንት ማለት ነው መቶ ሰባ አምስት ሲቀነስ ሰባ ስምንት ስንት ይመጣል ተጠና ስድስት ነጥብ ስድስት ኪሎ ፓስካል ይመጣል ማለት ነው በዚህ መልኩ መስራት ትችላላችሁ ማለት ነው እሺ እንቀጥል ደንሲቲ ሌላኛው በጣም ወሳኙ ነገር ፍሉድ ሜካኒክስ ላይ ደንሲቲ ነው ደንሲቲ ማለት ምንድን ነው ደንሲቲ ማስ ነው በመሰረቱ ማስ ነው ነገር ግን ማስ ፐርዋት ቮሊዩም ነው ማስፐር ቮሊዩም ምን ማለት ነው ለምሳሌ እዚህ ጋር አንድ ሜትር በአንድ ሜትር የሆነ ቦክስ አለን አስዩም አድርጎ ይሄ አንድ ሜትር በአንድ ሜትር የሆነ ቦክስ አለ እዚህ ውስጥ የሆነ ነገር ከትቼ ብመዝነው ነው የማገኘው ምን ያህል ኪሎ ግራም ይሄ አንድ ሜትር ነው ወደ ላይ አንድ ሜትር ነው ወደ ታች አንድ ሜትር ነው ሙሉ ለሙሉ እዚህ ውስጥ ነው የሞላሁት ስለዚህ ምን ያህል ኪሎ ግራም ነው የሚመዝ ነው ይሄ ነገር ፐር ሜትር ኪዩብ አንድ ሜትር ኪዩቡ ምን ያህል ኪሎ ግራም ነው የሚመዝነው ማለት ዴንሲቲ ማለት ያ ነው ማለት ማለት ያ ነው በጣም ክሩሻል ፖይንት ነው ለምን ኦብጀክቶች ሲንክ ያርጉ ወይስ ፍሎት ያርጉ የሚለውን የሚነግረን ዴንሲቲ ነው ለምሳሌ ቅድም እንደነገርኳችሁ ውሃና ዘይትን ስናይ ዘይቱን ቅድሚያ አስገብተን ውሃውን ብንጨምር ወይ ደግሞ ውሃውን መጀመሪያ ጨምረን ዘይቱን ብንጨምር በየትኛው መንገድ ስቴፕ ብናስገባው ከላይ የሚሆነው ማን ነው ዘይቱ ነው አደለ ሶ ከላይ ኦይል የሆነና ከስር ምን ይሆናል ዋተር ይሆናል ለምን ኦይል ምን ስለሆነ ደንሲቲው ለስ ነው ወይም ቀላል ነው ማለት ነው ስለዚህ ከባድ ወደታቸው ወርድና ቀላሉ ከላይ ይሆናል ማለት ነው ስለዚህ ደንሲቲ ማለት ምንድን ነው ደንሲቲ ማለት ማስ ፐር ቮሊዩም ማለት ነው ምን ያህል ነው ክብደቱ ፐር ቮሊዩም በዚህ በአንድ ሜትር በአንድ ሜትር በአንድ ሜትር በሆነ በዚህ ቮሊዩም ውስጥ ሲቀመጥ የሆነ ነገር ምን ያህል ነው ክብደቱ ነው ፐር ሜትር ኪዩብ ስናስቀምጠው ማለት ነው በዚህ መልኩ ይገለጻል ቮሊም ይቅርታ ዴንሲቲ ደንሲቲ ኦፍ ሞስት ጋዝስ ኢዝ ፕሮፖርሽናል ቱ ዘ ፕሬር ቱ ቴምፕሬቸር ስለ ጋዝ ነው እያወራ ያለው እንደምታዩት የጋዝ ዴንሲቲ የጋዝ ዴንሲቲ ምን ይሆናል ይላል ፕሮፖርሽናል ቱ ፕሬር ከፕሬር ጋር ይጨምራል ፕሮፖርሽናል ነው ዳይሬክትሊ ፕሮፖርሽናል ስለዚህ ደንሲቲ እና ይቅርታ እና ፕሬር ዳይሬክትሊ ፕሮፖርሽናል ናቸው ደንሲቲ እና ቴምፕሬቸር ግን ኢንቨርስሊ ፕሮፖርሽናል ናቸው ቅርታ ይሄ ዋን ቴምፕሬቸር ይሄ ነው ዝምድናቸው ናቸው እንደዚህ የሆነው እስቲ እንየው ለምን እንደዚህ እንደሆነ ለምሳሌ ለምሳሌ ፕሬር ሀይ ሲሆን ለምሳሌ ፕሬር ሀይ ሲሆን ማለት እዚህ ውስጥ ለምሳሌ የጋዝ ሞለኪሎች አሉ ውስጥ የጋዝ ሞለኪሎች አሉ ሀይ ፕሬር እነዚህ ላይ ብናሳርፍ ስለዚህ ፕሬሩ ከጨመረ እነዚህ ጋዝ ሞለኪሎች ምን ይሆናሉ ይጠጋጋሉ ሲጠጋጉ እዚ ጋር ለምሳሌ ቺ አንድ ሜትር በአንድ ሜትር የሆነች ስኩዌር እንስራ እና እዚህ ውስጥ ይሄ ትልቅ ነው ምበል ቦታው እና ቺ አንድ ሜትር በአንድ ሜትር ነች ሁሉ ቺ እቺ ስፔሷ ማለት ነው ሶ ይሄን ፕሬር ባሳደርንበት ቁጥር ምን ይሆናሉ እነዚህ ጋዝ ሞለኪሎች ቦታ እየጠበባቸው ይመጣላል ስለዚህ አብዛኛው ፓርቲክል እዚህ ውስጥ የመገኘት እድሉ ምንድን ነው ሀይ ነው ማለት ነው ሶ እዚህ ላይ ያለውን ፓርቲክል ስንለካው አሁን ዴንሲቲ ምን ይሆናል ሀይ ይሆናል ለምን ማስ ፐር ስለሚጨምር ብዙ ፓርቲክሎች ስላሉ ማሱ ይጨምራል ስለዚህ ማስፐር ፐር ይጨምራል ዴንሲቲው ይጨምራል ማለት ነው ነገር ግን ፕሬሽሩ ወደ ላይ ቢወጣ ለምሳሌ ወደ ላይ ቢቀንስ ወደ ላይ ግፊቱን ብንቀንሰው ጋዝ ሞለኪውሎች ምን ይሆናሉ ይበታተናሉ ስለዚህ እዚች ኤሪያ ውስጥ የምናገኘው ጋዝ ሞለኪል ነው ትንሽ ነው ስለዚህ የእነሱን ክብደት ነው የምንመዝኑ አሁን በዚህ ውስጥ በዚህ ኤሪያ ውስጥ ያለውን በዚህ ቮሊም ውስጥ ያለውን ክብደት ስንመዝን ትንሽ ነው የምናገኘው ማለት ነው ስለዚህ ፕሬር ሲቀንስ ደንሲቲ ይቀንሳል ፕሬር ሲጨምር ደግሞ ደንሲቲ ይጨምራል ቴምፕሬቸር ቴምፕሬቸር በጣም ሀይ ነው ማለት እነዚህ ጋዝ ፓርቲክሎች ከኔቲክ ኤነርጂያቸው ይጨምራል በጣም መንቀሳቀስ ይጀምራሉ ሰው ሲሞቀው እንኳን እነዚህ በትንንሽ ፓርቲክሎች ሌቭል ወርደን ማየት አለም ማንኛውም አካል ሲሞቀው ምን ይላል ነው የሚባለው ይፍታታል የሚባለው ይፍታታል ማለት ምን ማለት ነው ይሄ እንደዚህ አይነት ነገሮቹ ኩምችች ብሎ አንድ ቦታ ላይ መገኘት ፕሮባቢሊቲው ሎው ነው ምን ይሆናል ይሄ ወደዚህ ይሄ ወደዚህ ይሄ ወደዚህ የመሄድ አቅማቸው ይጨምራል ካይነቲክ ኤነርጂ ይጨምራል ማለት ያን ይፍታታል ስላችሁ ይሄ ይበታተናሉ። ስለዚህ እዚች ቦታ ላይ ብዙ ሞለኪውል ማግኘት እድላችን ጠባብ ነው ስለዚህ አሁንም ማሱ ይቀንሳል ማለት ነው ዴንሲቲ ይቀንሳል ስለዚህ በዚህ መልኩ ነው ይሄ ሁለቱ ፕሮፖርሽናሊቲ የምናየው ማለት ነው በዚህ ወይ ነው ፕሮፖርሽናሊቲን የምናየው ዴንሲቲ ምንን ያመለክታል ይላል ፌዝን ያመለክታል ሊኩዊድ ነው ጋዝ ነው ምንድን ነው የሚለውንም ለማመልከት ያግዛል ዴንሲቲ ኦፍ ሊኩዊድ ንድ ሶሊድ ራፍሊ ኮምፓረብል የሊኩዊድ የጋዝ ደንሲቲ ኮምፓረብል ነው ያ ነው ለምን ምን ብለን ነበረ ስንጀምር አደራደራቸው ሁለቱም አደራደራቸው አንድ አይነት ነው ልዩነቱ ምንድነው ኢንተርሞለኪላል ፎርሱ ግን ሊኩዊድ ላይ ከሶሊድ አንጻር ሲታይ ሎ ነው ከሶሊድ አንጻር ስናየው ሎ ስለሆነ በቀላሉ ምን ሆን ይችላሉ መሽከርከር ስለሚችሉ ያ ነው የሚለየው እንጂ አሬንጅመንቱ ተቀራራቢ ነው ስለዚህ ደንሲቲያቸው ምንድነው ተቀራራቢ ነው ማለት ነው ተቀራራቢ ነው ነገር ግን ነገር ግን ይሄ ደንሲቲያቸው እዚህ ጋር የምታዩት ዴንሲቲያቸውን ብቻ አይተን አንደርስታንድ ማድረግ ብንችልም ይሄ ሊኩድ ነው ጋዝ ነው የሚለውን ነገር ራፍ ላይ አንደርስታንድ ማድረግ ብችልም ፉሊ ግን እናቃለን ማለት አይደለም ለምሳሌ ይሄ ተመልከቱ ናይትሮጂን ይታያቸዋል እዚህ ጋር ምልክት ያረኩበት አንድ ነጥብ ሁለት አምስት ነው ናይትሮጂን እንደምታውቁት ጋዝ ነው ኦክሲጅንም ጋዝ ነው አንድ ነጥብ አራት ሶስት ነው አየርን ተመልከቱ አየር አንድ ነጥብ ሁለት ዘጠኝ ነው አይረን ላይ ደግሞ ስንመጣ እዚህ ጋር ማየት ትችላላችሁ አይረን ላይ ሰባት ነጥብ ስምንት ስድስት ታይምስ አንድ ሺ አለ ስለዚህ ትልቅ ነው ማለት ነው ደንሲቲ ደንሲቲያቸው ነው ይሄ በዚህ በኩልና በዚህ በኩል ያለው ደንሲቲያቸው ነው ትልልቅ የሆኑት ምንድን ናቸው ሞር ሶሊድ የሆኑት ናቸው ማለት ነው ሶሊድ የሆኑት ናቸው ደንሲቲያቸው ደግሞ ከፍ ያለው ትልልቅ ከፍ ያለው ሶልጆች ናቸው ዝቅ ያለው ደግሞ እንደ ናይትሮጅን ኦክሲጅን ከዚህ ጋር የሚቀራረብ ቁጥር ያላቸው ካገኛችሁ ምንድናቸው እነሱ ሞር ምንድናቸው ሊኩድ ናቸው ማለት ነው ሞስት ማን ጋዝ ናቸው ናቸው ጋዝ ናቸው ማለት ነው ኦኬ እሺ እስቲ ጥያቄ እንስራ ደንሲቲን ደግሞ በተመለከተ አሲውም ዘፎሎዊንግ አባውት ፐርሰን እስቲ ስለ አንድ ሰው እንደዚህ አስቡ ተብለናል ማሱ 80 ኪሎግራም ግራም ነው ኤም ኢዚኳል ኤቲ ኪሎ የሰውየው ዳይሜንሽን ተሰጥቶናል ቁመቱ ስፋቱ ግዝፈቱ ሁሉ ነገሩ ተሰጥቶናል ምን ያህል ነው አንድ ነጥብ ስምንት ሜትር ቶል ነው ስፋቱ ዜሮ ነጥብ ሶስት ሜትር ነው ከዛ ደግሞ ይሄ ቲክነስ በሰው እንዴት ለማስረዳት እንደሚችል ባላውቅም ግን የሰውየው ሶስቱም ዳይሜንሽኑ ማለት ነው ወደ ጎን ያለው ስፋት ወደ ውስጥ ያለው ውፍረት ሁሉ እሱ በሶስት ዳይሬክሽን ተገልጾ አንድ ነው ቮሊዩሙ ማለት ነው። ስለዚህ ቮሊዩሙ ስንት ነው? ይሄው እዚህ ጋር ተባስቶ ተሰጥቶናል ነጥብ 0.054 ሜትር ኪዩብ ነው ማለት ነው። የሰውየው ቮሊዩም ቮሊዩም ኦኬ እሺ ሪኳየርዱ ምንድነው? ዴንሲቲ ነው የታየቀው። ዴንሲቲ ስለዚህ ዴንሲቲ ደግሞ ምንድነው ብለናል ሶሉሽን ላይ መጣል ዴንሲቲ ማለት ማስ ኦቨር ነው ብለናል አይደል? ስለዚህ ማሶቨር ቮሊውም ቮሊዩም ከሆነ ደንሲቲ ማሱ ስንት ነው 8ያ ቮሊዩሙ ስንት ነው ቮሊዩሙ ማለት ምን ማንኛውም ነገር በሶስት ዳይሜንሽን ሲገለጽ ቮሊዩም አለው ኳርለ ለምሳሌ ይሄ ይሄ እችኛዋ 0 ነጥብ ሁለት ሜትር ልትሆን ትችላለች ይሄኛው አንድ ሜትር ሊሆን ይችላል ይሄኛው ዜሮ ነጥብ ሜትር ሊሆን ይችላል አሁን የዚህም ቮሊዩም ፈልጉ ብንባል ይሄ ሲባዛ በዚህ ሲባዛ በዚህ ነው አደለ ልክ እንደዛ ነው የሰውየውም ቁመቱ አለ ወደ ጎን ስፋቱ አለ ወደ ውስጥ ደግሞ ጥልቀቱ ይሄ ሙፍረቱ አለ ማለት ነው እነዛ ሁሉ ተባስተው ቮሊሙን ይሰጡናል እሱ ደግሞ ስንት ነው የሰውየው ሜትር ኪዩብ ሜትር ኪዩብ ይሄን አጠቃላይ እናካፍላለን ማለት ነው አካፍለን ያገኘነው ውጤት ያ ምንድን ነው ማለት ነው ዴንሲቲውን ይነግረናል ማለት ነው ያ የዴንሲቲው ውጤት ነው ማለት ነው ስለዚህ ስንት ነው የሚመጣው መቶ ነው ኪሎ ግራም ፐር ሜትር ኪዩብ ማለት ነው ኪሎ ግራም ሜትር ኪዩብ ሶ ይሄ ዴንሲቲ ነው የሰውየው ማለት ነው የሰውየው ዴንሲቲ ነው ማለት ነው ኦኬ እንግዲህ አንድ ሜትር ኪዩብ ውስጥ አንድ ሜትር ኪዩብ ቢሞላ ኖሮ የሰውየ ይሄን ያህል ነው የሚከብደው ማለት ነው ይሄን ያህል ነው የሚከብደው ማለት ነው አንድ ሜትር ኪዩብ ቢሆን ኖሮ አሁን የሰውዬ ይችን ታክል ነው ሜትር ኪዩብ ስፋቱ ዜሮ ዜሮ አምስት አራት ሜትር ኪዩብ ነች ስፋቱ የሰውየው ማለት ነው ስለዚህ 80 ኪሎ ግራም አንድ ሜትር ኪው ቢሆንስ ኖሮ ሙሉ ለሙሉ አንድ ሺ አምስት መቶ ኪሎ ግራም ይሆን ነበር ማለት ነው አሁን የሰውየ ስንት ሜትር ምን ያህል ነው ክብደቱ ብንባል ይሄን በቮሊዩሙ አባዛት ነው አለቀጥታ ስለ ምክንያቱም ደንሲቲ ማለት ማስ ኦቨር ቮሊዩም ከሆነ ደንሲቲ ሲባዛ በቮሊዩም ምን ስለሆነ ማስ ስለሆነ ማለት ነው እሺ ሪላቲቭ ደንሲቲ ሪላቲቭ ማለት ንጽጽር ማለት ነው አለ ስለዚህ ሪላቲቭ ደንሲቲ ማለት ደንሲቲ የምናነጻጽርበት ቦታ ነው አንዳንድ ጊዜ ምን ተብሎ ይጠራል ስፔሲፊክ ግራቪቲ ተብሎ ይጠራል ስለዚህ ስፔሲፊክ ግራቪቲ የሚለውንም ቃል ትይዛላችሁ ኢት ዲፋይንድ አስ ዘ ሬሽ ሰብስታንስ ቱ ዴንሲቲ ሰም ስታንዳርድ ሰብስታንስ ሞስትሊ ደግሞ ምንን የምንጠቀምም ዋተር ስለዚህ ዴንሲቲ ኦፍ የሆነ ሰብስታንስ ሲካፈል ለዴንሲቲ ኦፍ ዋተር ሪላቲቭ ደንሲቲ ወይም ደግሞ ስፔሲፊክ ግራቪቲ ይባላል ማለት ነው ስፔሲፊክ ግራቪቲ ይባላል ማለት ነው ስለዚህ በዚህ መንገድ ይሄን ተወስዳላችሁ ይሄ የሚነግረን ምንም ነው ከውሃ ደንሲቲ በምን ያህል መጠን ይበልጣል ወይም ያንሳል የሚለውን ይሄ ቁጥር ከአንድ በላይ ከመጣ ከውሃ በስንት እንደሚበልጥ ነው የሚነገር ምክንያቱም አንድ ነጥብ ካለ የላይኛው ይበልጣል ማለት ነው ዘጠኝ ሲካፈል ለስምንት ቢሆን አንድ ነጥብ ምናምን ነው ስምንት ሲካፈል ለሰባት ቢሆንስ አሁንም አንድ ነጥብ ምናምን ነው የላይኛው ሰባት ሆነ የታችኛው ስምንት ከሆነ ግን ዜሮ ነጥብ ምናምን ነው ስለዚህ ማን ይበልጣል ከውሃ በምን ያህል ፐርሰንት ይበልጣል ዴንሲቲ የሚለውን የምናውቅበት ነው ሪላቲቭ ዴንሲቲ ማለት ማለት ነው እስቲ እነዚህን ሶስት ጥያቄዎች እኒ የመጀመሪያው ሪላቲቭ ዴንሲቲ አንድ ቢሆን ምንን ያመለክታል እነዚህን ጥያቄዎች ፖዝ እያረጋቸው የራሳችሁን ሀሳብ እየሰጣችሁ ነው የምትቀጥሉት ከዛ መልሱን ትሰማላችሁ ማለት ነው የመጀመሪያው ዋደዝ የሪላቲቭ ዴንሲቲ ኦፍ ዋን ኢንዲኬት አንድ መሆኑ ምን ሪላቲቭ ዴንሲቲ ወይም ስፔሲፊክ ግራቪቲ ማለት ምንድን ብለናል ዴንሲቲ ኦፍ የሰብስታንስ ኦቨር ዴንሲቲ ኦፍ ኤች ቱ ኦ ይሄ ዋን መጣ ማለት ሁለቱ ምንድን ናቸው ማለት ነው እኩል ናቸው ማለት ነው ሁለተኛ ጥያቄ ካን ዲተርማይን ዘ ታይፕ ኦፍ የማቴሪያል ቤዝድ ን ሶሊ ኦን ኢትስ ሪላቲቭ ደንሲቲ ሪላቲቭ አይተን የማቴሪያል ምንድ ነው ሶሊድ ነው ሊኩድ ነው የሚለው መናገር እንችላለን ከዚህ ከውሃ ስለበለጠ ሊኩድ ነው ሶሊድ ነው ማለት እንችላለን አንችልም ማንችልበት ምክንያት ከዚህ ውጭ ሌሎች ፋክተሮችም ስላሉ ነው ለምሳሌ እዚህ ጋር ተመልከቱ ሜርኩሪ 136 ታይምስ 1000 ነው አይረን 786 ታይምስ 1000 ነው ግን ሜርኩሪ ሊኩድ ነው አይረን ግን ሶሊድ ነው ስለዚህ ዴንሲቲ ኢንዲኬት ይጠቁማል አብዛኛውም ማለት ነው እንጂ ሙሉ በሙሉ ደንሲቲውና አይቱ አንድ ሰው ሶሊድ ነው ሊኪድ ነው ማለት ይችላል ማለት አይደለም ስለዚህ ደንሲቲ የሚነግረን ሙሉ ለሙሉ ምን እንደሆኑ ሳይሆን ኮምፓርብል ስለሆኑ ግን ይሄና ይሄ አሁን በቁጥር ሁለቱም ትልልቅ መሆናቸው የሚያሳየን የተቀራረበ ስለዚህ ወይ ሊኩድ ወይ ሶሊድ መሆናቸውን ግን ለምን ሊኩድ የተቀራረበ ምን አላቸው ብለናል የተቀራረበ የአቶም ኮንፊግሬሽን ስላላቸው አቀማመጥ ስላላቸው ማሳቸው ወይም ዴንሲቲያቸው ተቀራራቢ ነው ስለዚህ በዛ መንገድ ትወስዱታላችሁ ማለት ነው ይሄንን ስለዚህ ዴንሲቲ ብቻ አይቶ ወይም ሪላቲቭ ደንሲቲን ከውሃጋ ብቻ ያነጻጽሮ አንድ ሰው ሶሊድ ነው ሊኩድ ነው ሊል አይችልም የመጨረሻ ሀውድ ዲተርማይን ደንሲቲ ኦፍ አን ኢሬጉላር ሼፕድ እንዴት ነው የአንድ ሬጉላር የሆነ ሼፕ የሌለውን እቃ ደንሲቲ ማወቅ የምንችለው ለምሳሌ ለምሳሌ እንደዚህ አይነት ዲንጋይ ተሰጥቷችሁ ዴንሲቲ ንፈልጉ ብትባሉ ያው እንደምታቁት ዴንሲቲ ማለት ማስቨር ቮሊዩም ነው ቮሊዩም ደግሞ ማለት ምንድን ነው እንደዚህ በሜትር ተለክቶ አርለ በስሪዲ ይሄ ወደዚህ ስንት ሜትር ነው ወደ ውስጥ ጥልቀቱ ስንት ሜትር ነው ወደ ላይ ከፍተው ስንት ሜትር ነው እነዚህ ማባዛት ነው የሚገኙ ይሄ ለእንደዚ አይመችም ለምን ኢሬጉላር ነው ሼፕ ስለዚህ በምን መንገድ ነው የምናገኘው ካልን ይሄኛው ፓርት ደግሞ ወደፊት ፓርት ስሪ ወይ ፓርት ፎር ላይ ለምናየው ነገር በጣም ስለሚጠቅመን በደንብ ይሁ ምን ማለት መሰላችሁ የዚህ ደንስቲ ለማወቅ ምንድ የምናደረገው ውሃ እንሞላ ና እዚ ውሃ እንሞላ እና አሁን ይሄ ማሱ ይታወቃል ችግር የለም በኪሎ እንመዝነዋለን ቮሊዩሙ ነው ማግኘት የምንቸክረው ለምን ኢሬጉላር ነው ሼፕ እንዲ ቻራ ማዕዘን ሆኖ ቢመጣሽ ችግር የለም በስንት ሜትር እንደሆነ እንለካው ነበር ይሄ ግን እንደዚህ አይነት አይደለም ስለዚህ ምድ የምናደረገው ውሃ ውስጥ እናስገባውና ና እዚ ጋ እናስቀምጣለን ሌላ የውሃ መደቀኛ እናስቀምጣለን ልክ እዚህ ውስጥ ይሄ እቃ ሲገባ ውሃ እንደምታቁት የሆነ ቃ ሲገባበት እሱ ወደ ላይ ይወጣል አለ እዚህ ውስጥ የሆነ በዚህ ጋር ብትሆን የውሃው አቀማመጥ እዚ ውስጥ ምን ይሆናል ማለት ነው ይፈሳል ማለት ነው እዚህ ውስጥ የፈሰሰ ውሃ ቮሊዩም እና ይሄ ቮሊዩም እኩል ናቸው እኩል ነው የሚሆኑት ስለዚህ እኩል ስለሚሆኑ ይሄን ቮሊዩም እንወስድና ቮሊዩሙን የዚህ እዚህ ላይ እንጠቀመዋለን ማለት ነው ላይ እንጠቀመዋለን ማለት ነው ይህን ዝምድና እንዴት ነው የምንሰራው አንድ ሜትር ኪውም ማለት አንድ ሊትር ማለት አንድ ሺህ ሊትር ማለት ነው ይሄ ማለት ምን ማለት ነው ካላችሁኝ እዚህ ጋር ቅድመ እንዳልኳችሁ አንድ ሺህ አንድ ሜትር በአንድ ሜትር በሆነ ይሄ አንድ ሜትር ይሄ አንድ ሜትር ይሄም አንድ ሜትር በሆነ ሶስቱም አንድ ሜትር በሆኑ እቃዎች ውስጥ ውሃ ብንጨምር አንድ ሺህ ሊትር አንድ ሺህ ሊትር ይይዛል ስለዚህ አንድ ሺህ ሊትር እና አንድ ሜትር ኪዩብ ተመሳሳይ ናቸው ማለት ነው ተመሳሳይ ናቸው ማለት ነው እስቲ አንድ ኤግዛምፕል እኔ አንድ አይረምቦል አለ ራዴስ ተሰጥቶናል ጊቭን የተሰጠን አይረን ነው ስለዚህ ራዴሱ አምስት ሴንቲሜትር ነው ኦኬ አምስት ሴንቲሜትር ከዛ ማስ ተሰጥቶናል ማሱ ሁለት ኪሎ ግራም ነው ዲተርማይን ቦልስ ዴንሲቲ ነው የሚለው ሪኳርዱ ምንድን ነው ኦፍ ቦል ነው ሶሉሽናችን ደንሲቲ ማለት ማስ ኦቨር ቮሉም ነው ማስ አለን ቮሉም የለንም። ስለዚህ ቮሉሙን መስራት አለብን ማለት ነው ቮሉም ማለት ደግሞ ምንድን ነው የኳስ ነው አደል የተባለው ኳስ ደግሞ ምንድን ነው ስፌሪካል ሼፕ ነው ስለዚህ ቮሉም ኦፍ ስፌር ነው የምንፈልገው የስፌር ቮሉም ደግሞ ፎርሙላው ፎር ኦቨር ስሪ ፓይ አር ኪዩብ ነው ስለዚህ ይሄን ፎርሙላ እንወስድና ምን እንሰራለን ፎር ኦቨር ስሪ ታይምስ ዋት ስሪ ፖይንት ዋን ፎር ታይምስ ይሄን ወደ ሜትር ስንቀይረው 0.05 አደል ስለዚህ 0.05 ኪዩብ ይሆናል ይሄ ስንት ይመጣል 5.2 ታይምስ 10 ሬስ ማይነስ ፎር ሜትር ኪዩብ ይመጣል ማለት ነው 2.3 ነው ታይምስ ማይነስ ሜትር ኪዩብ ይመጣል ከዛስ ዴንሲቲያችንን ማግኘት እንችላለን ዴንሲቲ ማስኦቨር አይደለ ነው ሁለት? ኦቨር volume ስንት ነው ይሄው እዚህ ጋር ግንተናል 5.23 times 10 raised ከዛ ምን እናደርገዋለን ማለት ነው ማካፈል ነው ቀጥታ ይሄ approximately ተጠጋግቶ ነው ስንት ይመጣል 38 20 2 ኪሎ ግራም ይመጣል ማለት ነው ፐር ሜትር ኪዩብ ማለት ነው 3822 ኪሎ ግራም ፐር ሜትር ኪዩብ ይመጣል ማለት ነው ስለዚህ ይሄ ዴንሲቲያችን ነው ማለት ነው በዚህ መልኩ መስራት ይቻላል ማለት ነው ኦኬ አይዲያል ጋዝ አይዲያል ጋዝ ኢኩዌሽን ዘ ሲምፕለስት ኤንድ ኖን ኢኩዌሽን ኢን ጋስ ፌዝ ዛት አሁን አይዲያል ጋዝ ለምንድን ነው የሚያስፈልገን ካላችሁ ፕሬር ና ዴንሲቲ መካከል ያለውን ዝምድና ለማወቅ ነው ሌላ ነገር አይደለም ያን ዝምድና ለማወቅ ነው ያን ዝምድና ካወቅን ሌላው ነገር ስለማያስቸግር ማለት ነው ኦኬ ጋዝ ኢኩዌሽን ይሄ ኢኩዌሽን ብዙዎቻችሁ እንደምታውቁት ተስፋ ረጋሉ ፒቪ ኢኳልስ ኤንአርቲ አይዲያል ጋዝ ኢኩዌሽን ይባላል ኖውን ነው ከዚህ ወስደን ከዚህ ወስደን ምንኛ ድራይቭ ልናደረግ ነው በፕሬር እና በዴንሲቲ መካከል ያለውን ቅድም ዳይሬክት ፕሮፖርሽናል ናቸው ያልነውን ዝምድና ልናይበት ነው ማለት ነው እሺ ዳይሬክት ፕሮፖርሽናል ናቸው ያልንበትን ዝምድና ስናይ ፕሬር ታይምስ ቪ ኢዝ ኢኳልስ ቱ ኤን አር ቲ ኤን ምንድነው ነምበር ኦፍ ሞል ነው ነምበር ኦፍ ሞል ስንል የምን መለኪያ ነው የፓርቲክል መለኪያ ነው ለምሳሌ ለምሳሌ እዚህ ጋር እዚህ ውስጥ ያሉት ፓርቲክሎች ብዛት አንድ ሞል ነው እዚህ ውስጥ ለምሳሌ እዚህ ውስጥ ያሉት ፓርቲክሎች ብዛት አንድ ሞል ነው እዚህ ጋም ሌላ አንድ ሞል አለ እዚህ ውስጥ ያሉት ፓርቲክሎች ብዛት አንድ ሞል ነው እዚህ ውስጥም አንድ ሞል ነው አንድ ሞል ማለት ነው? ይቀጥላል ሶ አንድ አንድ ሞል አለን እዚ አራት ሞል አለን አጠቃላይ የነዚህ የአራቱ ክብደት ደግሞ ተሰጥቶናል ስንት ነው ተብለን እያንዳንዱ ሀያ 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 ግራም ነው የሚመዝኑት ተብለናል ከዛ ይሄ እንግዲህ እያንዳንዱ የሚመዝኑት ምን ይባላል ሞላር ማስ ምክንያቱም አንዱ ሞል የሚመዝነው ነው ማለት ነው ካፒታል ኤም እናደርገውና ምን ሞላር ማያስ ነው ይሄ እንግዲህ የምታዩት አንድ እንደዚህ የተጠቀለለ ፓርቲክል ነው አንድ የተጠቀለለ ሰብስታንት ነው የተሰራው ግን ከአራቱ ፓርቲከልእነዚህ ከአራት ሞሉ ፓርቲክሎች ነው ማለት ነው ሶ ውስጡ አራት ሞል እንዳለ ነው የምታስቡት ማለት ነው ስለዚህ የጠቅላላ ሲመዘን 8 ኪሎ ግራም ነው የመጣው ቶታል ማሱ ቶታል ማስ ስንት መጥቷል 8 ስንት ሞል ነው ያለው ብያለው አራት ሞል ኤን ማለት ይሄ ነው ነምበር ኦፍ ሞል እሺ ነምበር ኦፍ ሞሉ አራት ነው ቶታል ማሱ ይሄ ሙሉ ስንመዝ ነው 8 ኪሎ ግራም 8 ግራም ነው የምናገኘው ሞላር ማሱ ወይም አንዱ ሞል ብቻ ሲመዘን ደግሞ ሀያ ኪሎ ግራም ነው ስለዚህ ነምበር ኦፍ ሞሉን ለማግኘት ምንድን ነው የምናደርገው ቶታል ማሱን ለምኑ ነው የምናካፍለው ለሞላር ማሱ ቶታል ማሱ ስንት ነው ይሄው 80 ሙሉ የሚከብደው 80 ነው ሞላር ማሱስ አንዱ የሚከብደው ማለት ነው ሀያ ስናካፍለው ስንት ይመጣል አራት አራት ደግሞ እንደምታዩት የሞሉ ቁጥር ነው ስንት ሞል እንዳለ የሚነግረን ስለዚህ ኤን የሚለውን በምን መቀየር እንችላለን ቶታል ማስ ሲካፈል ለማ ለሞላር ማስ መቀየር እንችላለን እሱን እንተካዋል ስለዚህ ፒቪ እዚህ ኳልስቱ በኤን ቦታ ቶታል ማስ ሲካፈል ለሞላር ማስ አር ቲ ይቺ አር ማለት አይዲያል ጋስ ኮንስታንት ትባላለች ይሄው ዚጋ ቁጥሩን አስቀምጭ ላቸዋለሁ አይዲያል ጋስ ኮንስታንት ትባላለች ሌላስ ማን ነው ኮንስታንት ሁልጊዜም ሞላር ማስ የየ ፓርቲክሉ ኮንስታንት ነው ይታወቃል ምክንያቱም አንድ ሞል ይሄን ያህል ፓርቲክል ነው ካል ይሄን መመዘን ነው አንዴ ከመዘን ነው በኋላ ያ ፓርቲክል የሆነ ቦታ ሴር አይቀየርም ያው ነው ፓርቲክሉ ብዛቱ ይሄን ያህል ነው ስለዚህ አንድ ሞል የትም ቦታ ብንመዝነው ተመሳሳይ ነው ማሱ አንድ ሞል ይሄን ያህል ፓርቲክል ነው ይሄን ያህል ሞላር ማስ አለው ካልን ኮንስታንት ስለሆነ ሁለቱን ኮንስታንቶች አካፍለን ኮንስታንት ማግኘት እንችላለን ፒቪ ኢዚኳልስቱ እችኛዋን ማስ ለተዋትና ማካፈል ስለሆነ እዚህ ማምጣት ይችላሉ አይደለ እንደዚህ ማምጣት ይችላሉ ሶ ይሄ ሁለቱ ይሄ ኮንስታንት ነው አይቀየርም ይሄ እንደየ ፓርቲክሉ ነው የሚቀየረው እንጂ ለየ ፓርቲክሉ ኮንስታንት ነው ለእያንዳንዱ ለካርበን የራሱ ኮንስታንት ሞላር ማስ አለው ለኦክሲጅን ኮንስታንት የሆነ ሞላር ማስ አለው ፒቪ ማለት ኤም ታይምስ ይሄን ምን ላድርገው አር ስፔሲፊክ እንደየ ምኑ ነው ስፔሲፊክ የሚሆነው እንደየ ፓርቲክሉ አይነት ማለት ነው እንደየ ሰብስታንሱ አይነት ስለሚለያይ እንደዚህ እናርገው በጣም ጥሩ አሁን ከዛ ምን ሁለቱንም ሳይድ በማላካፍለው በቮሊዩም ላካፍለው እዚ ጋም በቪ እዚ በቪ ስለዚህ አሁን ወደ ማን ይወስደኛል እዚ ጋ ላምጣው ፒ ይቀራል እዚ ቪ በቪ ስለሚጣፋ ፒ ኢዚ ኳል እዚ ጋስ ኤም ኦቨር ቪ አልሆነልኝም ስለዚህ ኤም ኦቨር ቪ ደግሞ ማን ነው ደንሲቲ አር ስፔሲፊክ ቴምፕሬቸር ማለት ነው ፒ ዚ ኳልስቱ ዴንሲቲ አር ስፔሲፊክ ቴምፕሬቸር ሆነ ማለት ነው። ይሄ አር ስፔሲፊክ እንደየ ምኑ እንደየ ፓርቲክሎ ይለወጣል ማለት ነው ለምን ቺ ሞላር ማስዋ ስለምትለዋወጥ እየፓርቲክሉ የየ ሰብስታንሱ ስለሚለያይ ማለት ነው አድረግን ለሁሉም ይሄ ነው እሱን እየተካን ይሄ ይሰጣል ዝምድናቸውን በዚህ ያውቀናል ቀላል ነው ማለት ነ ለምሳሌ ስ አንድ ግዛምፕልና በዚህ እንጨርሳለን ይ ፓርት ማለት ነው ዲተርማይን ዴንሲቲ ሪኳርዶቹ እናወጣ ትንሽ በዛ ስለሚሉ የመጀመሪያው ዴንሲቲ ነው ነው ሁለተኛ ስፔሲፊክ ግራቪቲ ወይም ሪላቲቭ ዴንሲቲ ማለት ነው ኤንዷት ማስ ማሶፋት ኤር እሺ ጊቭኖቻችን ምን ምን ናቸው ሁዝ ዳይሜንሽንስ አር ፎ ታይምስ ታይምስ ሜትር ዳይሜንሽን ተሰጥቶናል ሶስቱም ዳይሜንሽን ስለዚህ ቮሊም ተሰጥቶናል ማለት ነው ለንግስት ታይም ስዊች ታይም ሄት እንደማለት ነው ይሄው እዚህ ጋር የምታዩት ነገር ጊቭናችን ነው ይሄ አራት ሜትር ነው ይሄ ስድስት ሜትር ነው ወደዚህ ወደ ታች ደግሞ አምስት ሜትር ነው ስናባዛው መቶ ሀያ ይመጣል መቶ ሀያ ሜትር ኪዩብ ይመጣል ማለት ነው ቴምፕሬቸር ሀያ አምስት ዲግሪ ሴልሺየስ ተሰጥቶናል ሶ ሀያ አምስት ዲግሪ ሴልሽስ በሴልሽስ ነው የተሰጠን ይሄ ግን ስታንዳርድ ስለሆነ ወደ ኬልቭን መቀየር አለብን ለምን ይሄው እዚህ ጋር በኬልቪን ነው የተሰጠን ስለዚህ ቴምፕሬቸሩ ዲግሪ ሴልሽስ ነበር ቲ ኢንዲግሪ ዲግሪ ሲደመር 273.15 ምን ድግሪ ይሰጣል ዲግሪ ኬልቪን እናርል ቢሰጣል ወደ ኬልቪን ለመቀየር 273 ዲግሪ ሴልሺየስ ላይ መጨመር አለብን። ሶ ስንጨምርበት 25 ላይ 273 እንደምር 298.15 ኬልቪን ይሰጠናል። ቴምፕሬቸራችን አገኘን አር ስፔሲፊክ ተሰጥቷል ይሄው እዚህ ጋር ስንት ተብሎ 0.287 ተሰጥቶናል። እሺ አሁን የተጠየቅ ነው ምንድንነው? እያንዳንዱን እናቋለን የተጠየቅ ነው ከዚህ በኋላ የሚከብድ ነገር የለውም ማለት ነው የተጠየቅ ነው የመጀመሪያው ደንሲቲ ነው ዴንሲቲ ደግሞ ማለት እዚህ ውስጥ ማስኦቨር ቮሊም ብለን ልናመጠው አንችልም ለምን ማስ ራሱ እዚጋ ተጠይቋል ይው ማሱ በሌለበት ይው ስለ አየሩ ነው እያወራን ያለ ነው እዚጋ የዛ አየር ቮሊም የሸፈነው ሊም አየር ቤቱ ሊም ውስጥ እንዳለ ቴምፕሬቸሩ ተሰጥቶናል ማን አልተሰጠንም ማስ አልተሰጠንም ማስ አልተሰጠን ቮሊዩም ብቻ ተጠቅመን መስራት አንችልም ደንሲቲ ቢሰጠን ኖሮ ከሁለት አንዱ ቢሰጠን መተካካት እንችል ነበር ግን ጋር ደንሲቲ እዚ ኳልስቶ ኤም ኦቨር ቪ የሚለውን መጠቀም አንችልም ለምን ይሄም ቫሪያብል ነው ይሄም ቫሪያብል ነው ሁለቱም አልሰጡንም ይሄን ደግሞ ከሌላ ቦታ ምን አንልም ማግኘት ስለማንችል ለጊዜው ማለት ነው ሶ ምን እናደርጋለን ሌላ ፎርሙላ አለን ፒ እዚ ኳልስቱ ት ዴንሲቲ አር እና ቴምፕሬቸር ኦኬ ስለዚህ ዴንሲቲ ማለት ፒ ኦቨር አርስፔሲፊክ ቴምፕሬቸር ወደዚህ ላምጣው ዴንሲቲ ማለት ፒ ስንት ነው ፕሬራችን እዚጋ ተሰጥቷል ይኸው መቶ ኪሎ ፓስካል ተሰጥቷል ቶ ኦቨር አር ስፔሲፊክ 287 ታይምስ ቴምፕሬር ስንት ይመጣል ይሄ አ ግራም ፐር ሜትር ኪው አሁን ምኑን አገኘው ዴንሲቲን አገኘው ዴንሲቲ ይሄን ካገኘው አለቀ ከዚህ በኋላ በየተላ መስራት ይችላሉ የፈለግኩትን ማሱን ማስቀደም ይችላሉ ማስ ማለት ምንድን ነው ከዚህኛው ፎርሙላ እንወስዳለን ማስ ማለት ዴንሲቲ ታይምስ ቮሊዩም ነው ዴንሲቲ ስንት አግኝተናል አንድ ነጥብ አንድ ሰባት ሲባዛ ቮሊዩም ኦረዲ ተሰጥቶናል መቶ ሀያ ይሄ ስንት ይመጣል ማሳችን አንድ መቶ አርባ ኪሎግራም ይመጣል ማለት ነው ይህን ያህል ኪሎግራም ነው የሚመዝነው ማለት ነው እሺ አሁን የቀረብ ማን ነው ሪላቲቭ ዴንሲቲ ይሄው ዴንሲቲው ተገኝቷል ሪላቲቭ ዴንሲቲ ደግሞ ማለት እያንዳንዱ እንደዚህ ላርግላችሁ ሪላቲቭ ዴንሲቲ ደግሞ ማለት ምንድን ነው ደንሲቲ ኦቨር ዴንሲቲ ኦፍ ዋተር ነው አደላ ያለው ስለዚህ ዴንሲቲው ስንት ነው አንድ ነጥብ አንድ ሰባት የውሃስ አንድ ሺህ ኪሎ ግራም ፐር ኪዩብ ነው የውሃ ስለዚህ ስናካፍለው ስንት ይመጣል? ዜሮ ነጥብ ዜሮ ዜሮ አንድ አንድ ሰባት ይሄ ምን የለውም ዩኒት የለው ለምን ሁለቱም ዴንሲቲ ስለሆነ ዩኒቱ ስለሚጣፋ ስለዚህ በዚህ መልኩ ሶስቱንም መግለጽ እንችላለን ማለት ነው እንግዲህ ተማሪዎች የዛሬው ክላስ ይሄንን ይመስል ነበረ እንደ ወደዳችሁት ተስፋ አደርጋለሁ ሌሎቹ ፓርቶች እንደዚህ አይረዝሙም ይሄኛው ትንሽ ሰፋ ያለ ፖርሽን ስለሸፈነ ነው እንደዚህ የረዘመው ሌሎቹ አጫጭር ነው የሚሆኑት በጣም አርጌ አመሰግናለሁ ሀሳብ አስተያየት ካላችሁ ኮመንት ላይ ጻፉልን ሰብስክራይብ ያላረጋችሁ ሰብስክራይብ አርጉ ሰብስክራይብ ስታረጉ የደውል ምልክቱን መጫንማት ትርሱ ዊ ፋዘርሶፍ ስቱደንትስ